በአጠቃላይ ባለፉት ሁለት ወራት አስቸኳይ ጊዜ አዋጅ ከታወጀ በኋላ የአስቸኳይ ጊዜ አዋጅ ኮማንድ ፖስት በአጠቃላይ የሀገሪቱን ሕዝብ ጭምር ባሳተፈ መልኩና በየደረጃው የሚመለከታቸውን አካላት በማሳተፍ በርካታ ስራዎች ተሰርተዋል ብሎ ማስቀመጥ ይቻላል። ከነኚህ ስራዎች አንዱና ዋነኛ ነበረው በየአካባቢ በተለይም ደግሞ ከተነበ ተብጡ በነበረባቸው አካባቢዎች ላይ ያለው ህብረተሰብ በአስቸኳይ ጊዜ አዋጁ ጽንሰ ሐሳብና ከዚህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ህብረተሰቡ ሚና ምንድነው መሆን ያለበት የሚለው ላይ ውይይት የማድረግ ስራዎች መስራት ነበረውና በዚህ መሰረት በበርካታ ቦታዎች ላይ ከህዝብ ጋር ቀጥተኛ የሆነ ውይይት በማድረግ የአስቸኳይ ጊዜ አዋጁን ሐሳብ በተግባር እንዲረዳውና ከህብረተሰቡ ደግሞ ይህን ያስቸኳይ ጊዜ አዋጅ ከመተግበርም እንዲህ ተፈጻሚነቱን ከመከታተልም ይሁን በተግባር ከማገዝም ጭምር ዲኖሮ የሚገባው ድርሻ ላይ መግባባት የተፈጠረበትና ጥሩ መነቃቃት በህብረተሰቡ ውስጥ ተፈጥሯል። ይሄ ተከትሎ እንግዲህ በርካታ ቀበሌዎች ላይ ውከትና ብጥብጥ በነበረባቸው አካባቢዎች የቀበሌ ጽፈት ቤቶች፣ የጤና ኬላዎች የገበሬ ማሰልጠኛ ተቋማት ጭምር የፈራረሱበትና የወደሙባቸው በርካታ ነበረነበሩት። ከዚህ ጋር ተያይዞም የመንግስት መዋቅርም ጭምር የቀበሌ አስተዳደር መዋቅሮችም ጭምር እንደዚህ የፈራረሱባቸው ቀበሌዎች በርካታ ነበረነበሩት። ወከተነ በጥብጥ በነበረባቸው አካባቢዎች ይሄን ህብረተሰቡ ውይይት በማድረግ የፈረሱ የቀበሌ ጽፈት ቤቶችን መልሶ የመገንባት ጤና ኬላዎችን እንደዚህ መልሶ የመገንባት የገበሬ ማሰልጠኛዎችንም መልሶ በመገንባቱ ሂደት በጉልበቱ በገንዘቡ በርካታ ተሳትፎ የተደረገበትና ህዝቡ የተሳተፈ ይሄን ወደ ተግባር የገባበት ሁኔታ አለ። ከዚህ በተጨማሪም ከክልል መስተዳድሮች ጋር በመቀናጀት እንደዚሁ የፈራረሱ የቀበሌ መዋቅሮች በቀጥታ በህዝቡ ተሳትፎ በመርጫ መልሶ የቀበሌ መስተዳድሮችን ጭምር መልሶ የማደራጀትና ወደ ስራ እንዲገቡ የማድረግ ስራዎች ተሰርተዋል። ስራ አቁሞ የነበሩ ማህበራዊ አገልግሎቶች ለምሳሌ እንደ ጤና ኬላ፣ ጤና ጣቢያዎች፣ የትምህርት ተቋማት ተመልሰው ትምህርት አገልግሎት ሰርቪሱን መስጠት የጀመሩበት ሁኔታዎች ብዙ ቦታዎች ላይ ተከስተዋል። አንዳንድ ቦታዎች ላይ በከፋ መልኩ ሁከትና በጥብጡ የሰፋባቸው አካባቢዎች ለምሳሌ አሁን በደቡብ ክልል ሰገን ዞን ላይ አንዳንድ ቀበሌዎች ላይ ያለው ሰውም ጭምር ህብረተሰብም ጭምር የመሰደድ ሁኔታዎች ያጋጠሙበት ሁኔታ ነበረ። ያ ወደ ቀበሌው የተመለሰበትና እንደገና መደበኛ የሆነ ህይወቱን የቀጠለበት እዛ ጋር የነበሩትም የመንግስት መዋቅሮች ቅድም የገለጽኳቸው እንደ ጤና ጣቢያ፣ ጤና ኬላዎች፣ የትምህርት ተቋማትም ጭምር እንደገና ስራቸውን እንዲጀምሩ የተደረጉባቸው ስራዎች ተሰርተዋል። ከዚህ በተጨማሪ በአለፈውም ሪፖርታችን እንደገለጽ ነው የተዘረፉ ንብረቶች አሉ። የመንግስት ይሁን የግል የተዘረፉ ንብረቶችን ህብረተሰቡን ባሳተፈ መልኩ እነኛ የተዘረፉ ንብረቶች የሚመለሱበትና ለሚመለከተው አካልም እንደዚሁ እንዲመለሱ የተደረገባቸው በርካታ ሁኔታዎች አሉ። ከዚህ በተጨማሪ በተመሳሳይ ሁኔታ የተዘረፉ ትጥቆችም ነበሩ። በተለይ የአካባቢ ሚሊሻዎች የያዟቸው ትጥቆች የሁከትና የብጥብጥ ኃይሎች እነኚህን ትጥቆች የመቀማትና ለግላቸው መውሰድ አንዳንድ ግምጃ ቤቶችንም ጭምር በመዝረፍ እንደዚህ ትጥቆችን ለግል ወስደው ለዚህ ለሁከትና ብጥብጥ ሊጠቀሙባቸው የተንቀሳቀሱባቸው ሁኔታዎች ነበሩት። ይህን በህዝብ ተሳትፎ ህዝቡ እየጠቆመና እያጋለጠ ከጸጥታ አካላት ጋር በቅንጅት በመሆን አብዛኛው ትጥቅ እንዲመለስ የተደረገበት ሁኔታ አለ። ቀጣይ እንደገና መመለስ ያለባቸው የቀሩ የተንጠባጠባሉ፣ ግን በአብዛኛው የተመለሰበትን ሁኔታ ነው የምናየው። እንግዲህ በዚህ መልክ በአብዛኛው የተሰሩ ስራዎች እንዳሉ ሆነው ከዚህ በተጨማሪ ሌላው በየደረጃው ያሉትን ኬላዎች እና አዳዲስ ኬላዎችም ጭምር በማጠናከር ህገወጥ የሆኑ የትጥቅ ዝውውርም ጭምር የመቋጠር ስራዎች
ህገወጥ የሆነ የሰዎች ዝውውር እንደዚህ መቋጠር ስራዎች በስፋት የተሰሩባቸው ሁኔታዎች አሉ። በዚህ ምክንያት በርካታ ህገወጥ ዝውውር ላይ የነበሩ ትጥቆች ለዚህ ለመጥፎ ዓላማ ሊውሉ የነበሩ ትጥቆች በቁጥጥር ስር ውለዋል። በዚህ መልክ በምናይበት ጊዜ በርካታ ቦምቦች ለዚህ ተግባር ሊውሉ ተዘጋጅተው የነበሩ ሞተር ሳይክሎች ለዚህ ተግባር ይውሉ የነበሩ እንደዚሁም የመገናኛ ሞባይሎች የተለያዩ ይህን የሽብር ስራ ይህን የውከትና ብጥብጥ ስራውን ሊያስቀጥሉባቸው አስበዋቸው የነበሩ በርካታ በዚህ መልክ የሚገለጹ ትጥቆች ተይዘዋል። በመቶዎች የሚቆጠሩ ትጥቆች ተይዘዋል። በሁለት ጊዜ ፍተሻ ብቻ እንኳን የተያዘውን ብንወስድ አሁን ለምሳሌ ጋምቤላ ላይ ወደ 150 የሚሆን የክላሽ የጦር መሳሪያ በቁጥጥር ስር ውሏል በሁለት ጊዜ ብቻ። በድሬዳዋ አሁን መስመር ለምሳሌ በምናይበት ጊዜ ወደ 100 የሚጠጋ የሬንጀር ለዚህ ተግባር ሊያውሉት የሚችሉ የነበረና ወደ 50 የሚጠጋ ሽጉጦች አንድ ላይ በአንድ ፍተሻ ብቻ የተያዙበት ሁኔታ አለ። ስለዚህ እነኚህ የውከትና የብጥብጥ ኃይሎች በዚህ መልክ ህገወጥ የሆነ የመሳሪያ ዝውውርም ጭምር በስፋት በመጠቀም ከዚህ በተጨማሪ ደግሞ ተመሳስለው እንደዚህ አይነት የሽብር ጥቃት ሊፈጽሙባቸው የሚፈልጉ የመገናኛ ሞባይሎችና እንደዚህ አይነት መሳሪያዎችን እንደዚሁም ከሰራዊቱ ጋር የሚመሳሰሉ ትጥቆችን ከልብስ ጀምሮ ጭምር ይዘው ለመግባት በተለያየ መንገድ ሲንቀሳቀሱ በነበረበት ሂደት ውስጥ በቁጥጥር ስር የዋለበትና ያለሙት ሀሳብ ወይም ደግሞ ዓላማ እንዳይሳካ የተደረገበትን ሁኔታ ነው ማየት የሚቻለው ባለፈው ሁለት ወሮች በተሰሩ ስራዎች ማለት ነው። ከዚህ በተጨማሪ እንግዲህ ሌላው መሰረታዊ ነገር ከተሰሩ ስራዎች ባለፈው የመጀመሪያው ዙር ላይ ተፈጥሮ በነበረው ሁከትና ብጥብጥ የተያዙ በርካታ ተጠርጣሪዎች ነበሩ። እነኚህ ተጠርጣሪዎች እንግዲህ በሁለት ነው የሚከፈሉት። አንደኛው በህግ መጠየቅ ያለበት በህግ እንዲጠየቁ የማድረግ ነው። ሁለተኛ ደግሞ ወደ ታዲሶ መግባት ያለባቸው ወደ ታዲሶ እንዲገቡ የማድረግ ስራ ነው የተሰራ የነበረው እና ከዚህ አንጻር በህግ መጠየቅ ያለባቸው ተለይተው ለህግ በህግ አግባብ እንዲሄድ የተደረገበት ሁኔታ አለ። ወደ ተሐድሶ ገብተው ደግሞ ስልጠና መውሰድ ያለባቸውን እንደዚሁ ወደ ተሐድሶ የሚገቡበትን አግባብ ተከትለን በዛ መሰረት በአምስት ቀጠናዎች ወይም ደግሞ በአምስት ማሰልጠኛ ማዕከላት ከፋፍለን ያስገባንበት ሁኔታ ነበር የነበረው። ይሄ እንግዲህ አንዱ ወደዚህ ከገቡ በኋላ ስልጠናውን ማግኘት ነበረባቸው። ለነሱ የሚያስፈልገውን አስፈላጊ የሆኑ የስልጠና ዶክመንቶች የማዘጋጀት ስራዎች ተሰርተዋል። እነሱን ሊያሰለጥኑ የሚገባቸው አሰልጣኞች እንዲሰለጥኑና ዝግጅት እንዲያደርጉ ተደርጓል። ከዛ በኋላ የተሟላ ዝግጅት ካደረግነ በኋላ በየቦታው በአምስቱም ቦታዎች ወይም ደግሞ የታድሶ ማዕከላት የገቡት ሰልጣኞች በቂ ስልጠና ውይይት እንዲወስዱ የተደረገበት ሁኔታ አለ። በዚህ ውይይትና ስልጠና ወቅት እንግዲህ አብዛኞቹ የተግባቡበት ነገር ቢኖር ምንድነው በመሰረታዊነት ከግንዛቤ እጥረት ከእውቀት እጥረት በዚህ ጉዳይ ላይ የተሳተፉ መሆኑን ይህን ሁከትና ብጥብጡን የሚፈልጉት አካላት በሚልኳቸው ቀስቃሽ በሆኑን ጉዳዮች ላይ እነሱን ብቻ በማየት ተነሳስተው ወደዚህ ስራ የገቡ መሆኑን በሚገባ የተረዱበት ሁኔታ ስለ ሀገራቸው ህገ መንግስትም ይሁን አሁን ያለው ፌዴራል ስርዓት ለነሱ ያለው ገንቢ ሚና ምን እንደሆነ በቂ ግንዛቤ የሌላቸው መሆኑና ይሄ እስካሁን ይሄን እውቀት እና ግንዛቤ ባለማግኘታቸው መንግስትንም ጭምር እነሱም የወቀሱበት ሁኔታ ነበር የነበረውና በአጠቃላይ በነበረው ሂደት በተሳተፉባቸው ተግባሮች ላይ ከፍተኛ የሆነ ጸጸት የሚሰማቸው መሆኑን ሲወጡ ይሄን የራሳቸውን ልማት ማውደም ተግባር ላይ ተሳትፈው እንደነበረ የራሳቸውን ህብረተሰብ ሰላምና ደህንነትን በሚረብሽ ጉዳይ ላይ ተሳትፈው እንደነበረና አሁን በሚወጡበት ሰዓት የሰላምና የልማት ኃይል ሆነው በገንቢ ሚና ጭምር ሊጫወቱ እንደሚገባቸው በቂ መግባባትና በቂ ግንዛቤ የተፈጠረበት ሁኔታ ነበር የነበረውና በአጠቃላይ ስልጠናዎቹ እየተሳኩ ነበሩ ማለት ይቻላል። ስለዚህ በዚህ ስልጠና ላይ የተሳተፉት ወደ 9800 የሚደርሱ በዚህ ሁከትና ብጥብጥ ተጠርጥረው የተያዙ ተጠርጣሪዎች ነበር የነበሩትና በስልጠናው ሂደት እነኚህ 9800ም በቂ መግባባት የፈጠርንበት እንግዲህ ይሄ ስልጠና በዋነኛነት የአቅም ግንባታና የነሱን አመለካከት የነበራቸውን የግንዛቤ እጥረት መሙያ እንጂ
የቅጣት ማዕከል እንዳልነበረም በደንብ ተግባራዊ መግባባት የተፈጠረበት ሆኖ ነው ያገኘነው። ስለዚህ እነኚህ አሁን ስልጠናቸውን አጠናቀዋል። በሚቀጥለው ሳምንት መጀመሪያ አካባቢ ሮብ ሁሉም ማሰልጠኛ ማዕከላት ያሉት ምረቃቸውን አካሂደው ወደ ህብረተሰቡና ወደ ቤተሰቦቻቸው የሚቀላቀሉበት ሁኔታ ይኖራል ማለት ነውና በዚህ መልክ ነው የመጀመሪያው የታድሶ ወይም ደግሞ በደስልጣና ግብት በዚህ መልክ ነው የሚጠናቀቅ ያለው። ከዚህ በመቀጠል ሌላው የተሰራው ስራ እነኚህ የውከትና የበጥበጥ አካላት የተሳተፉት ኃይሎች በመጀመሪያው ዙር ሙሉ በሙሉ በቁጥጥር ስር ያልዋሉ ነበር የነበረው። የተንጠባጠቡና ያልተያዙ በርካታ ነበር የነበሩት። እነኚህን በየአካባቢ ያለው ህብረተሰብ እነኚህም ያልተያዙ በውከትና በጥበጡ በመጀመሪያው ዙር የተሳተፉ አሉ ብሎ ህብረተሰቡም ጭምር እያጋለጠ የሚሰጥበት ሁኔታ ነበር የነበረው። ከዚህ በተጨማሪም ወደ ስልጠና ማዕከላት የገቡትም አንዳንዶቹ ያስቀመጡት የነበረው እኛ ሲቀሰቅሱና ሲያሰማዱን የነበሩት ወደ ኋላ ቀርተው እኛ ብቻ ለምንድን ነው ወደዚህ የገባ ነው ብለው እነሱም ጭምር ሲያጋልጡ የነበረበት ሁኔታ ነበር የነበረው። ከዚህ በተጨማሪም ይሄ አዋጅ ታውጆም እያለ አዋጁንና የወጡትን መመሪያዎች ወደ ጎን ትተው ተጨማሪ ወይም ሌላ ሁከትና በጥብጥ ለመፍጠር ደግሞ ውስጥ ለውስጥ ሲንቀሳቀሱና አንዳንዶቹም በተግባር ሲሳተፉ የነበሩ አካላት ስለነበሩ በሁለተኛ ዙር እነኚህን ተጠርጣሪዎች የማያዝ ስራዎች፣ እነኚህን በቁጥጥር ስር የማድረግ ስራዎች በየደረጃው ያለው ኮማንድ ፖስት ከህብረተሰቡ ጋር ሆኖ የሰራው ስራ ነው። ይሄ ስራ በተሰራበት ሰዓትም ወደ ቁጥራቸው 12500 በላይ የሚሆኑ ተጠርጣሪዎች አሁንም በቁጥጥር ስር እንዲውሉ ተደርገዋል። እነኚህ በየዞኑ በቁጥጥር ስር የተደረገበት ሁኔታ ነው ያለው። እነኚህ ተጠርጣሪዎቹም ጭምር አሁንም በኮማንድ ፖስት እምነት በእኛ እምነት አብዛኞቹ አሁንም ካለማወቅና በቂ ግንዛቤ ሳይኖራቸው ቀርቶ ወደዚህ ውስጥ የገቡ ናቸው ብለን ስለምናምን ማድረግ የተቻለውና የተሰራው ስራ ነገር ቢኖር ምንድን ነው፣ ከነኚህም በዋነኛነት በእውቀት ሆን ብለው ሁከትና ብጥብጡን ለማስቀጠል ብለው የተሳተፉት የትኞቹ ናቸው፣ በተሳሳተ መንገድ ደግሞ የተሳተፉት የትኞቹ ናቸው በሚል እንደገና ይሄንም በአግባቡ የመለየት ስራዎች ተሰርተዋል። በዚህ መሰረት ወደ ተሃድሶ የሚገቡትም እንደዚሁ የተለዩበት ሁኔታ አለ። በህግ ደግሞ መጠየቅ ያለባቸውና በህግ አግባብ ሊሄዱ የሚገባቸውንም እንደዚሁ ተለይተው የተቀመጠበት ነው ስራ የተሰራው። ከዚህ አንጻር እነኚህ አሁን ከፊት ለፊታችን ያሉት በሚቀጥለው ሳምንት መጀመሪያ የሚመረቁት በሚመረቁና በሚወጡበት ሰዓት በሁለተኛ ዙር እንደዚሁ የቀሩት ተጠርጣሪዎች ወደዚህ ማሰልጠኛዎች ገብተው ተመሳሳይ ተሃድሶ የሚወስዱበት ሁኔታ ነው የሚኖረው። ከዚህ በተጨማሪ እንግዲህ ከዚህ በፊት 5 ማሰልጠኛ ተቋማት ነበር የነበሩትና ከነኚህ ማሰልጠኛ ተቋማት በተጨማሪ 1 ማሰልጠኛ ተቋም በምዕራብ ሸዋ ሰንቀሌ ማሰልጠኛ ተቋም ከፍተን ተጨማሪ አሁን ወደ 4000 የሚጠጉ ተጠርጣሪዎች ወደዚህ ገብተው ስልጠናቸውን የሚጀምሩ ይሆናሉ። ሌሎች የተቀሩት ግን አሁን ከፊት ለፊታችን የሚመረቁት ሲወጡ እነኛ ቦታ ላይ ገብተው የሚቀጥሉ ነው የሚሆነው። ይህ ማለት አሁንም ተጠርጣሪዎች እና በዚህ ተግባር ላይ ለመሳተፍ ጥረት የሚያደርጉ አካላት ሙሉ በሙሉ ተይዘዋል ማለት አይደለም። ቀጣይ የተንጠባጠቡት በዚሁ መልክ እየተከታተለ ኮማንድ ፖስቱ በህግ ለህግ መቅረብ ያለባቸውም ትምህርት ሊወስዱ የሚገባቸውን ጭምር እየለየ ስራውን የሚቀጥል ነው የሚሆነው። ሌላው ከተሰሩ ስራዎች ሌላው መሰረታዊ ነገር ምንድን ነው? ሁከትና በጥብጡ በተጀመረ ሰዓት ይህን ሁከትና በጥብጥ ወደማያቋርጥ ትርምስ ውስጥ እና ብሎም ሀገርን በሚበትን መልኩ ወደ ማያቆም ግጭትና መበታትን ውስጥ ለማስቀጠል ታስቦና ታልሞ የተጀመረ ስራ ስለነበረ በርካታ ቡድኖች በትጥቅ ጭምር የተደራጁ ቡድኖች በሀገር ውስጥ የተፈጠሩበት ሁኔታ ነበረ የነበረው። እነኚህ በትጥቅ ጭምር የተደራጁት ቡድኖች የተጀመረው ሁከትና ብጥብጥ በትጥቅ ጭምር በማገዝ ቀደም ብዬ እንዳስቀመጥኩት ሁከትና ብጥብጡን ወደ ህገ መንግስታዊ ስርዓቱን ወደ መናድ ሊሄድ የሚችልበት አግባብ ነበር ተከትለው ሲሄዱ የነበሩት። ይሄ በሀገር ውስጥ እነኚህ አይነት ቡድኖች የተደራጁበት፣ ከውጭ ደግሞ ሻቢያና የሻቢያ አመለካከት የእሱ አይነት አመለካከት ያላቸው ሌሎች ሀገሮች ጭምር እየታገዘ ጸረ ሰላም ኃይሎችን እያደራጀ ከውጭ ወደ ውስጥ እያስገባ ከውስጥ የተደራጀው ኃይልና ከውጭ ወደ ውስጥ የሚገቡት አካላት ግንባር በመፍጠር ትርምሱን ወደ ማያባራ እርስ በርስ ግጭት
دماغ سد نمبر تاک رو سینک ساکو سو یه نمبر رو کم جمر رو جمر رو سرزی یاش چکوی گزی آواجو کتاب وجه به حالا بتری به آرامیا کل نه به آمارا کل لست یه نمبر رو نهی تا تکو بدونو چن باغ بابوی ملیت نه ننین کس بگار به مهون بیه و تاو یه تقلت و اندیو تو کم با مدرک کس بگار حزب یک قلت کاموت ات بتش ماریم دمو یه ستاهلو چاچن بیه کبابیو نه بگی کت تل با مدرک با ملیت یتیم در بدروچن چمر به مریت نه اینن بگو ترسر یه مال سرایش بس فات ترسر توار کزیان سر به من نه بدگزی بعد تا کلای به خلته کل لج و دسترسات این یه میدرس بدروچن بگو ترسر مالیت چاله بس هنیتا آبزنیو چون بگو ترسر سیولو کزاوچ یالو دمو به مدام سهل باچو دمو دستو دیدم سهسوی چاله بس هنیتا نو یالو نه آهم به من نه بدگزی آرومیالای آبزایی چو بزیم که بابدون خونه سید درجه نبروسین کساقو سین نبروت نه حکت نه بتو بتون لمسکت سین کساقو سین نبروت بدنوش آبزایی چو به میبال درجه به کلتر سریال بات هنیت اتفاق روال من البته کولد سوستیال بلد بدنوش به دنبال کبابی مین کساقو سکالونه بسته کر با آن نیانت بزیم که مین کساقو سین بدنوش مرو با مرو به کلتر سریال بات هنیت نیالو خزه بترفه من البته بگیر لسب درجه ی بدون آبالی نبرونا تبتات نویالو آن دان تکیت لینوری چلالو یان کبر سبوقاری یهونو یه لکمو یه ماست هکل نه ورده کلینی آسرار یه ماست گپاس راچ یت سرونه یالوت به آمارکل یالوت نو به من نه بدگزی ابزانیو چهونم زمی آکابی به تماساس بکو ترسر یوالو بد هنی تعلق نگرگن آهنم به آمارکل به تلیجیم به سمینگو در کبابی یه تسباس بودن بی واشا میشلو کرلو تکیت بدنو چالو اینجی بدنوچ آهنم یه تکاتتره زالو ابرسام چمری یاگرلته یه ستاکارو چالچنم به انجیت خونو بگارا کتریاره گوباچولنو یالوت نه با اینجانت زا آماراکل استیالوت بدنوچ وده آندزون بیچات سباس بودندم هنوم تن بذار که بیالون اپریشن میون کبر سوگار میسره اسرع و دانت سنتر با مدرک با کلالو لیسره میشل بتن هنیتایزو یت سرای لبتن هنیتانیالون نه بذار مرکن میکل لزو کزی یهوست باوست یالوت بدونوچ بذی مرک تسرتو یاله بشابیا مرینت نه بری روچ مگاجینت اه درج و داغ روست یمیلاکو ولت گزی تلاکو بدونوچ بتلایی ملک نان تماقین تا چند دون دمیشه لگم مطالب بتلایی می جاوش کارو سلام برا با ولت زور لملاک سوال به مجمع زور سلاسا بدنیال لونو یلاکو با ولت نیا زور سامان سوس بدنیال لو لکوال ایه انگی کدوم اندال کوت یاوست نه یاوچون اند لای گمبارون لمعجنایت یارگوی نبرد کدنو ایه نکت بان نیانت به هم راکا بی میکبای نبرون های چمر یا کبابی هم برسه بدن نه یا کبابی میلیش ها بکلال بکود ترسر یا وارد بدن نه آبزنجی و مرکونیای هونه بذ بهول تو زور تلکوی کنه برود آندر ما تو اسراسوست یه بدن عبارت است و در سمانه سبات میانوتن مرکونیا مادرکیت چاره بذ و در اسرارت میانودمو یه تدریم سوپ بدن نه آهن بذ چه باج حزب است سبات نیالوت کسبات کزت این میانو بگیر لسب جاری جالو نیچو سلزی نیم بکالالو بکتای بکود ترسر دیوروی میچلو بتن نه بزی ملک بعد ویت کار بات منی تانو یتفتر رو ایه بچه سهون کتایم سوستنیم زور لیلام دیلکین دمی چلو نتبکالن سلزی باید در جویالو یه هبرس بکال آمبل کاتارگو تصادفو اندام کنه هلو باید در جویالو ملیش اندام کنه هلو یه ستاهلو چاچنم کامل هبرس باچن گرب مهون بازی ملک لکوی تجباری لکوی چونه برود یا اگر اچن سلام لمات ادغت هول گزیم یه میاک آجون نه یه میاب اندنو ویشاب بیامنگست یه میاس و اگر اچن لمات ترامس نه یا اگر اچن حزبوچن یه لمات نه یه سلام گزو لیاد دنک فمیچلو حساب یه ماي ساکا مهون بتجباج بتجبار یا سایه نبض وقت نبلو ماسک متشلال نه بازی جوابو میتسر اسرع یت ساکن بر بلو ماسک متشال که زیانسر تروس راچ تصرف وار بلو ماسک متشال که زی مترفنگی کدام بلاتشون دانه ساخت لیرا تصرف سراغ آن دیگه که تک آمی پارتیوچ ویم کپروتیکا پارتیوچ گره درگه ویت نه ی پروتیکا پارتیوچ باش چکای گزی آجو ما برای اندیشت تاچو واقع ربط تی یکی مسالت ود
ሰማያዊ ፓርቲን ጨምሮ ወደ 3 ፓርቲዎች ጥያቄ አቅርበው ነበር። በእርግጥ በዚህ ባስቸኳይ ጊዜ አዋጁ ላይ ማብራሪያ እንደሰጣቸው ጥያቄ በነሱ ተነሳሽነት ማቅረባቸው ስቲል በኮማንድ ፖስት አማካኝነት ምስጋናዬን ላቀርብላቸው እወዳለሁ። እነሱ ባቀረቡት ጥያቄ መሰረት በምርጫ ቦርድ ለተመዘገቡ ሁሉም ፓርቲዎች ኮማንድ ፖስቱ ጥሪ አቅርበዋል። ባቀረብነው ጥሪ መሰረቱም 58 የሚደርሱ የፖለቲካ ፓርቲዎች በውይይታችን ላይ ተገኝተዋል። በዚህ ውይይት ላይ በግልጽ መነሳት ያለባቸውን ጥያቄዎች አንስተዋል። የፖለቲካ ፓርቲዎቹ ምን አይነት ተጽዕኖ ሊያመጣም እንደሚችል፣ ምን አይነት ጥቅም እንዳለውም በዝርዝር ፊት ለፊት መወያየት ችለናል። በዚህ ውይይታችን ላይ በአብዛኛው በአስቸኳይ ጊዜ አዋጁ አስፈላጊነትና በተገኘ ውጤትም ላይ መግባባት ፈጥረናል። እሱ ብቻ ሳይሆን በቀጣይም ተመሳሳይ መድረኮች መፍጠር እንዳለብንና ከፖለቲካ ፓርቲዎች ጋር በቅርበት መወያየትና አብረን መስራት እንዳለብንም ጭምር መግባባት ፈጥረን የተለያየ ነው። ይሄ አንዱ የተሰራና ጥሩ ስራ ተብሎ ሊቀመጥ የሚችል ነው። ከዚህ በተጨማሪ በተደጋጋሚ ጥያቄ ይነሳ የነበረው የዲፕሎማቲክ ኮሚኒቲ ነው። ዲፕሎማቲክ ኮሚኒቲውም ጥያቄ ውይይት ጥያቄ እንዲደረግ አቅርበዋል። ይሄ በክቡር ጠቅላይ ሚኒስትሩ አማካኝነት ሁሉም አገር ውስጥ የሚገኙ ዲፕሎማቲክ ፓርቲዎች ውይይት ተደርጓል። በአስቸኳይ ጊዜ አዋጁም ግልጽነት የተፈጠረበት ሁኔታ ነበር የነበረው። ይሄ አንድ የተሳካ ስራ ነው ብሎ ማስቀመጥ ይቻላል። በአጠቃላይ ምንድን ያስገኘው ተብሎ ለተነሳው ጥያቄ በዚህኛው አስቸኳይ ጊዜ አዋጅ ውስጥ ምንድን ነው ያስገኘው ብሎ በሚታይበት ጊዜ ሁላችሁም እንደምታውቁት ይህ አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የነበረውን ሁኔታ ሁላችንም የምንረዳው የምናውቀው ነው የሚመስለኝ። አጠቃላይ ሀገሪቱ ውስጥ የነበረው ሁከትና ብጥብጥ የከፋ ደረጃ ላይ ደርሶበት የነበረው ዜጎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ፣ ሰላማዊ የሆነ የዜጎች እንቅስቃሴ ያልነበረበት፣ ሰፋፊ የመንግስት መሰረተ ልማቶች፣ የግል ኢንዱስትሪዎች እየወደሙ የነበሩበት ሁኔታ ነበር የነበረው። ማህበራዊ ተቋማት አገልግሎታቸውን መስጠት ያልቻሉበት፣ ትምህርት ቤቶች፣ ዩኒቨርሲቲዎች አገልግሎት መስጠት ያልቻሉበት እና ከፍተኛ የሆነ ሁከትና ብጥብጥ የተስፋፋ የነበጣበት ሁኔታ ነበር የነበረው እና አስቸኳይ ጊዜ አዋጁ ታውጆ በመጀመሪያው አንድ ወር እና በሁለተኛው አሁን በያዝነው ባለቀው ወርም አይተን ስራውን በምናይበት ጊዜ በተሰሩት ተከታታይ ስራዎች የሰላሙ ሁኔታ የመረጋጋት ሁኔታ ከእለት ወደ እለት እየጨመረ አስቸኳይ ጊዜ አዋጁ የተቀመጠለትን ዓላማ የታወጀበትን ዓላማ እያሳካ የመጣ መሆኑ ነው በተጨባጭ ማየት የሚቻለው። ከዚህ አንጻር በምናይበት ጊዜ በሀገራችን ህዝቦች ሰላም መረጋጋት ከጫፍ እስከ ጫፍ የሚታይበት ሁኔታ መፍጠር ተችሏል። በመደበኛ የሆኑ ኢኮኖሚያዊና ማህበራዊ እንቅስቃሴዎች በተገቢው እየተከናወኑ ያሉበት ሁኔታ ነው በሁሉም አካባቢ ማየት የምንችለው። የትምህርት ተቋማቶቻችን በሙሉ ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉት በሰላማዊ የሆነ የመማር ማስተማር ሂደት እንቅስቃሴ ነው ያለው። የአገር ውስጥ ዜጎች እንቅስቃሴ ብቻ ሳይሆን የውጭ ሀገር ዜጎችም የዲፕሎማቶች እንቅስቃሴም ጭምር የቱሪስቶቹም ፍሰት ጭምር ከጊዜ ወደ ጊዜ እየተሻሻለ እያደገ የመጣበት ሁኔታ ነው ማየት የምንችለው። ለዚህ ጥሩ ማሳያ የሚሆነው በሀገራችን ይከናወኑ የነበሩት የዓለም አቀፍ ኮንፈረንሶች በተደጋጋሚ ሰፋፊ ዓለም አቀፍ ኮንፈረንሶች ጭምር በመዲናችን ያለምንም ረብሻ ያለምንም ሁከት በሰላማዊ መልክ የውጭ ሀገር ዜጎች በስፋት እየመጡ እየተሳተፈና መደበኛው የሆነው እንቅስቃሴ ጅምር ተጠናክሮ እየቀጠለ ያለበት መሆኑን ነው የምናየው። ይሄ ብቻ ሳይሆን ለምሳሌ ኃይሌ ገብረስላሴ የሚያዘጋጁ ታላቁ ሩጫ ራሱ በምናይበት ጊዜ 40,000 የሚጠጋ ህዝብ አንድ ላይ የሮጠበትና ያለምንም የጸጥታ ችግር ያን በተግባር ማከናወን የተቻለበት ያለምንም ስጋት መፈጸም የተቻለበት ሁኔታ ነው የምናየው። ቅርብ ቀን የተከበረው የብሔረሰቦች ቀን ሀረር ላይ የተከበረውን በምናየበት ጊዜ በርካታ ህዝብ ከሀገራችን መላው ሀገራችን የተሰባሰቡበትና እሱ ብቻ ሳይሆን የውጭ ሀገር መሪዎችም ጭምር ተሳትፈውበት በሰላማዊ መልክ ያለምንም የጸጥታ ችግር የተጠናቀቀበት ሁኔታ ነው ያለው። እነኚህ የሚያሳዩት ምንድን ነው? የሰላም መረጋጋቱ ሂደት ከጊዜ ወደ ጊዜ እያደገ እየተለወጠ መምጣቱን የሚያሳይ ነው መሆኑ የምናየውና የአስቸኳይ ጊዜ አዋጁም የታለመለትን ዓላማ እያሳካ መሆኑን ማየት ይቻላል። ይህ ብለን ስናበቃ ግን አሁንም የሚቀሩ ስራዎች ግን መኖሩን በተገቢው ማየት ተገቢ ነው የሚሆነው። አንደኛ አሁንም የውከትና የብጥብጥ
አካላት ወይም የተሳተፉ አካላት ሙሉ በሙሉ በቁጥጥር ስር ተጠናቀው ያልዋሉበት ሁኔታ አለ። የተንጠባጠቡትም ቢሆን እነኚህን በቁጥጥር ስር ልናውላቸው የሚገባ ነው የሚሆነው። ከዚህ በተጨማሪ በተለያየ መልኩ አሁንም የተፈጠረውን ሰላምና መረጋጋት ለማበላሽት ወይም ደግሞ የወጣውን አዋጅም ጭምር ወደ ጎን በመተው በተለያየ አግባብ ጠብጫሪ የሆኑ ወይም ደግሞ ለሁከት ምክንያት ሊሆኑ የሚችሉትን ሙከራ የሚያካሂዱ አካላት አሉ። ቦምቦች እስከ መወርወር ድረስ፣ መንገዶችን እስከ መዝጋት ድረስ የሚሞክሩ በግለሰቦች ደረጃ የሚጠቀሱ እንቅስቃሴዎች ያሉ መሆኑን ነው ማየት የሚቻለው። አሁንም ቢሆን ተደራጅተው ሲንቀሳቀሱ የነበሩ ውስም ቡድኖች በአብዛኛውን ኦሮሚያ ላይ ቅድም እንዳስቀመጥኩት ወደ በቁጥጥር ስር የዋሉና የመከኑበት ሁኔታ ቢኖርም ጥቂትም ቢሆኑ ሁለት ሶስትም ቢሆኑ በዚህ መልክ ተደራጅተው የሚንቀሳቀሱ ያሉ መሆኑ አሁንም ሙሉ በሙሉ ስራው ያላለቀ መሆኑ የሚያሳይበት ሁኔታ ያለው። በተለይም ደግሞ አማራ ክልል ላይ በምንወስድበት ጊዜ ሰሜን ጎንደር ላይ አሁንም ቁጥራቸው ቀላል ያልሆነ የተደራጁ ቡድኖች አሁንም ወደ ቋራ አካባቢ በመሰባሰብ እዛ አካባቢ ያሉበት ሁኔታ ያለና ይህንም ተከታትሎ ከህዝቡ ጋር በመሆን ወደ ዘላቂ ሰላም ሊያመጣ በሚችል መልኩ መጨረስ ያለብን ስራዎች ያሉ መሆኑን የሚያሳይ ነገር ነው ያለው። ከዚህ በተጨማሪ አሁንም ሁልጊዜም የሀገራችን ሰላም፣ ልማት፣ እድገት የሚያባንነው የሻዕቢያ መንግስት እያስታጠቀ የሚልካቸው ጸረ ሰላም ኃይሎች አሁንም በቀጣይም በተለያዩ የሀገራችን አቅጣጫዎች ሊንቀሳቀሱ የሚችሉበት ሁኔታ ሊኖር እንደሚችል ታሳቢ ማድረግ ይህን ስራም ተከታትለን መስራት ያለብን መሆኑን የሚያሳይ ነው ያለው። ከሁሉም በላይ ግን በአጠቃላይ አገራችን ውስጥ ካሉት ወጣቶች ጋር ተመሳሳይ መግባባት መፍጠር መቻል አለብን። አሁን ባለፈው ወር በተደረጉት ውይይቶች ተጠርጥረው ከተያዙት ወጣቶች ጋር የተደረገ ውይይት የሚያመለክተው እነኚህ ወጣቶች አብዛኞቹ ከአለማወቅ ከግንዛቤ እጥረት እንደዚህ አይነት ድርጊት ውስጥ የተሳተፉ መሆኑ፣ ስለዚህ አሁን ያለው በሀገራችን ውስጥ ያለው ተጨባጭ ሁኔታ በአግባቡ እንዲረዱት ህገ መንግስቱ ምንድን ነው የሚለው፣ ፌዴራሊዝም ምንድን ነው፣ አሁን መንግስታችን እየተከተለው ያለው አቅጣጫ ምንድን ነው፣ ከዚህ እነሱ ሊጠቀሙ የሚችሉት ምንድን ነው የሚለው ነገር በዝርዝር ግንዛቤ መፍጠርና የማስተማሩ ስራ ተጠናክሮ ሊቀጥል የሚገባው ስራ መሆኑን ነው የምናየው። እና ከዚህ ባለፈም ደግሞ ዋናው ነገር የአስቸኳይ ጊዜ አዋጁ መረጋጋትና ሰላም ነው የፈጠረው በዋነኛነት። ለዚህ መረጋጋት ተፈጥሮ ለነበረው ሁከትና ብጥብጥ ምክንያት የሆኑትን ነገሮች ግን የመፍታቱ ጉዳይ ግን አሁንም ቀጣይ ስራ የሚጠይቀው ነው የሚሆነው። ይህን ስራ ከመስራት አንጻር የፌዴራል መንግስትና ክልሎች የጀመሯቸው ስራዎች አሉ። እነኚህ የተጀመሩ ስራዎች ደግሞ ውጤታማ ወደሆነ ደረጃ ላይ እንዲደርሱ ከማድረግ አንጻር ይህን በጥልቀት መስራት ያለብን መሆኑን ነው ማየት የሚቻለው እና እነኚህ በቀጣይም መስራት ያለባቸው ስራዎች ያሉ መሆኑን ማስቀመጥ እፈልጋለሁ። ቀጥሎ ከተነሱት ጥያቄዎች አንዱ እነኚህ ተጠርጥሮ የታሰሩ አካላት ጋር ተያይዞ የነበረው ነው። ተጠርጥሮ የታሰሩት አካላት ጋር ተያይዞ ከነበረው ሁኔታ ጋር ምንድን ነው የዘገየው፣ መዘግየት አለ ተብሎ ይነሳል ተብሎ የቀረበው አንደኛ በመጀመሪያ ደረጃ ወደ ሕግ ከማቅረብ አንጻር መዘግየት ይታያል ተብሎ የቀረበው ጥያቄ በእኔ እምነት ትክክለኛና ተገቢ ጥያቄም ይመስለኛል። በትክክልም ልንቀበለው የሚገባ ነገር ቢኖር አዎ መዘግየቱ መኖሩን ማየት ያለብን ነገር ነው የሚመስለኝ። ይሄ በዋነኛነት በተለይ ደግሞ ቤተሰቡ የታሰረበት ሰው ካለ ቶሎ ወደዛ መጥቶ አንድ ውሳኔ እንዲያገኝ በሚፈልግ ሰው ቦታ ላይ ሆኖ ሲታይ ደግሞ መዘግየቱ ትክክል ያለ መሆኑን ነው ልንቀበለው የምንችለው። የዚህ መዘግየት ግን መሰረታዊ ምክንያቱ ምንድን ነው ብሎ ግን ማየት ጥሩ ነው የሚመስለኝ። ይሄ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በእኛ በኮማንድ ፖስቱ የዚህን ያህል ተጠርጣሪ ሊያዝ ይችላል፣ የዚህን ያህል ተጠርጣሪ ተይዞ ደግሞ ይህን ተጠርጣሪ እያንዳንዱን ለመለየት ደግሞ የዚህን ያህል ጊዜ ይፈጃል ተብሎ በታወቀ ጊዜ እቅድ ተወጥቶለት አይደለም ወደ ተግባር የተገባው። አስቸኳይ ጊዜ አዋጁ የታወጀው ራሱ ተፈጥሮ የነበረው ሁከትና ብጥብጥ በመደበኛው የሕግ አግባብ ያን ነገር መሸፈን ስለማይቻል ነው የአስቸኳይ ጊዜ አዋጁ የታወጀው። ስለዚህ የእኛ የመጀመሪያ ተግባር የነበረው የኮማንድ ፖስቱ አጠቃላይ የነበረው የመጀመሪያው ስራው የነበረው
ይሄ የተፈጠረውን ሁከትና ብጥብጥ የማስቆም ጉዳይ ነው። ዋናው አጀንዳ የነበረው የዜጎች የህይወት መጥፋት እንዳይቀጥል የማስቆም ስራ ነው። የዜጎች ሰላማዊ እንቅስቃሴ እንዳይገደብ የማስቆም ስራ ነው። የመንግስት መሰረተ ልማቶች ያለግባብ እንዳይወድሙ፣ የግለሰቦች ንብረትና ትላቅ ኢንዱስትሪዎች ጭምር ያለግባብ እንዳይወድሙና ይሄን ወደ መረጋጋትና ሰላም የማምጣት ስራ ይቅድሚያ የነበረው ስራ ነው። የህዝብን ሰላም ደህንነት የማረጋጋት ጉዳይ ቅድሚያ መስጠው ስራ ነበር የነበረው። ስለዚህ ይሄን ስራ ለመስራት በሁከትና በብጥብጥ የተሳተፉት አካላት በቁጥጥር ስር ማዋልና ወደ መረጋጋት እንዲመጣ ማድረግ ነበረብን። ስለዚህ ያለምንም ዝግጅት ያለምንም የትኛው ማሰልጠኛ ውስጥ እናስገባቸዋለን፣ የትኛው ቦታ ላይ እናቆያቸዋለን፣ ምን ያህል ሰው እንይዛለን የሚሉት ነገሮች ሁለተኛ ጉዳይ ነበር የነበሩት። ስለዚህ በዚህ መሰረት በርካታ ተጠርጣሪዎችን መያዝ ችለናል። እነኚህ ተጠርጣሪዎች ከተያዙ በኋላ ደግሞ መሰራት የነበረባቸው ስራዎች ነበሩ። መሰራት የነበረባቸው ስራዎች አንደኛው እነኚህ ተጠርጣሪዎች ውስጥ ሳያውቁ የተሳተፉት የትኞቹ ናቸው፣ ሳያውቁ የተሳተፉት የትኞቹ ናቸው፣ በተሃድሶ ሊወጡ የሚችሉት የትኞቹ ናቸው፣ ከነኚህ ውስጥ ወደ ህግ መቅረብ ያለባቸው ደግሞ የትኞቹ ናቸው ብሎ በአግባቡ የመለየቱና ይሄን ለይቶ መሄዱ የግድ አስፈላጊ ነበር የነበረው። ስለዚህ ወደ ተሃድሶ መግባት ያለበት ወደ ፍርድ ቤት የሚቀርብ ከሆነ ወደ ፍርድ ቤት የመቅረብ ያለበት ወይ በነጻ የሚለቀቅ ወይም ደግሞ ወደ ተሃድሶ እንዲገባ የምናደርግ ከሆነ እኛ የምንሰራው ስራ ወደ ምንፈልገው ዓላማና ድምዳሜ አያደርሰንም ነበር የነበረው። ስለዚህ ይሄን መለየት ጊዜ የሚጠይቅ ጉዳይ ነበር የነበረው። ስለዚህ ይሄን ለመለየት ይሄን ምርመራ ሊሰሩ የሚችሉትን አካላት ከየቦታው ማውጣጣት አስፈላጊ ነበር የነበረው። ይሄን ስራ ከለዩም በኋላ ደግሞ እነኚህን አካላት ደግሞ የምናቆይበትን ቦታ መፈለግ፣ ማዘጋጀት፣ እነኚህን ማቆየትና ማቆየት ብቻ ሳይሆን እዛ በሚገቡበት ሰዓት ማደሪያቸውን ማመቻቸት፣ የሚያስፈልጋቸውን ማመቻቸት፣ ይሄን የተሟላ አድርጎ ወደ ስራ ማስገባት ጊዜ የሚጠይቅ ነበር የነበረው። ስለዚህ ይሄን በተሟላ መልክ ለማስኬድ ቀንና ማታ ሌት ተቀን ተሰርቶ ነው ወደዚህኛው ድምዳሜ እንዲመጣ ያደረገው። ስለዚህ ዋናው ነገር ዞሮ ዞሮ የተጀመረው የሰላምና መረጋጋት ወይም ደግሞ ሁከትና ብጥብጡ እንዳይቀጥል የማስቆም ስራ ላይ መስራት አድርገን የሰራ የነበረ ስለሆነ ስራው ባህሪው በራሱም እንዲቆይ የሚያደርግ ስለነበረ ነው በዚህ መልክ እንዲቆይ የተደረገው እንጂ በእነሱ እንዲቆዩ ስለተፈለገ ወይም ደግሞ እንዲጓተት ስለተፈለገ ተብሎ አለመሆኑን፣ የተጓተተበት ምክንያት ደግሞ አሁን በዘረዘርኳቸው ምክንያቶች እንደሆነ፣ ዋና ዓላማው ደግሞ ሰላምና መረጋጋቱን ለማስቀጠል እና ውጤታማ ለማድረግ ተብሎ በተሰሩ ስራዎች እንደሆነ ማየት ይቻላል። እና በዚህ ምክንያት ነው ወደዚህ የመጣው የሚለው ነገር ነው ማስቀመጥ እንፈልገው። አመሰግናለሁ። አሁን ወደ ሁለተኛው ከሁለት ወር በላይ ሆኗል አዋጁ ከታወጀ እና ወደ ተግባር ከተገባ ከሁለት ወር በላይ ሆኖታል። እና በቅርቡ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ሚኒስትሩ ይሄ አዋጅ አሁን ለውጥ እያመጣ ስለሆነ እና ሀገራችንን ወደ ሰላም እያመጣ ስለሆነ በቅርብ ጊዜ ውስጥ ሊነሳ የሚችልበት እድል አለ የሚል ነገር አለ። አሁን ደግሞ እርስዎ ሲናገሩ ደግሞ አሁንም ያልተጠናቀቁ ሰላም የማስከበሩ ስራ አሁንም ያልተጠናቀቀ መሆኑን እየነገሩ ነው እና በእርግጥስ አሁን ካለው እየተሰራው ካለው አኳያ እና መንግስት በመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ሚኒስትሩ ከተገለጸው መግለጫ አኳያ በቅርቡ ይነሳል ከሚለው ሀሳብ አኳያ ጋር በቅርብስ ሊነሳ የሚችልበት እድል አለው አዋጁ ይኖረዋልስ? አሁን እየሰራችሁት ካላችሁት ስራ አኳያ በቅርብ ልታጠናቀቁ ትችላላችሁ የሚለውን ነገር እንድመለስ ስለፈለኩ ነው። ሌላው ከአዋጁ በኋላ አዋጁን በመተላለፍ በቁጥጥር ስር የዋሉ አካላት አሉ። የትኞቹን ድንጋጌዎች ስለተላለፉ ይሆን ይህንን እርምጃ እንዲወሰድባቸው ወይም እንዲያዙ የተደረጉ አካላት? እሱን በደንብ እንዲብራራ ላይ ስለፈለኩ ነበር። ሌላው አሁን እርስዎም ሲዘረዝሩት በህግ የሚጠየቁ የተለያዩ ተጠርጣሪዎች እንዳሉ ጠቅሰዋል እና እስከዛሬ ድረስ ወደ ህግ አልቀረቡ ለፍርድ አልቀረቡም የሚል ነገር እንዳለ ስለመዘግየቱ ነበረ ሲያወሩልን ወይም ስነግሩን የቆዩትና አሁን ላይ በተግባር ወደ ህግ የቀረቡ አካላት አሉ፣ ተጠርጣሪዎች አሉ ወይም ዝግጅቶች ሲኖራል በትክክል እነዚህ ሰዎች ጥፋተኞች ናቸው የሚል ማስረጃዎች እና መረጃዎች ተሰባስበባቸው ለህግ የሚቀርቡ አካላቶች አሉ? ቁጥራቸውስ ምን ያህል ነው የሚለውን ነገር በትክክል ለማወቅ እንዲያስችልን እሱ ቢገለጽልን። ሌላው የአሜሪካ መንግስት
travel master kerja aku tu nak berapa kerja ni, na, he dengan gua, aku najis jaga lepas aku kado salam natural blue, jaga lepas aku kado aku aja kar mika cium na, he negar ni tu, lihat tak ni macam ni, negar nak Amerika ni pasi kaya dah ni masalah ni belum negar, biar apa ada. Teru ya, bermacam-macam derajat awaju lina saichal memilau bermakna ya, ehnyau lina sal memilau, ya bermacam-macam warna miasan dekut dayno biyalus tu, bermakna kaulum negar balai liasan dekut ane mika bau ya. Hagarach nizboj salam, hagarach nizboj dehnenet no. Yezboj salam na dehnenet katraga geta. Ye hgemengistawe sratu katraga geta. Hi astamama unite leka derrese. Yawa ju asfer lagi net barasu gizi minum turgumay no romarat. Minna satu ye maikar no mihono. Ahon kalene bet unite abo minna bet gizi. Ba aschokoy gizi yawa ju. Asyikoy gizawaju itu kami tulis dalam alamat kami sekatan sar bahulah tuar ust turu itu baru serawis sertual. Ia tishalau ni tafatrual, tishalau mereka kat fatrual. Mahabrau ekonomi awi ingkasa kasihuj, mereka banyak ingkasa kasihuj, betishalau ni ta iya dua lalu betuni thalle. Nanyi mereka kat na ahun tishalau ni thalai tafatrual malat na. لچگرو تفتر رو نبرو حکت نابد بد منسی هو نتدمو چگرو تفتر مرات ولتوی تلاعون نچو ولتون تلاعی تو مایتم بنیام نت آهن بتوی کل سلام مرگاگات زیچگرو است تفتر رو نگرگن کدام برو تفتر رو حکت نابد بد یفتر رو تن چگروچ مکنیات و چن کم افتادن سر منگست آهنم یسرای چالو سرای چالو به فدرال منگستم بتب کتایزوی تفسمی آلوس راوی چالو به کلیل منگستاتم تایزو ایت سروی آلوس راوی چالو نهی سراویچ لعب نت کردم کانه سوت وقت آتو لای کاله گنزابی جمرال سلاعگرو سلا آکابیو سلا گمانگسو کاله و گنزابی جمرال بزی وقت مفتر مجبات مفترن که مفتری جمرال سلا زی نهی سراویچ بتجابیو مسرات هلا باچو کدام بی از کمد کوچو ده حکت نه بتو آکالی هنوجن استیلی کاتالویالو مفتاتی هلا باچو مکواچتی هلا باچو سراوچالو سرزمی از چپ که گزی آواجو نین سراوچ کدام بی زر زر کوچون سراوچ امر باق بابو سیات تنگ نه آهن یزدانی بمندر سب درجالای اسفل لگی ای دللم تبلو سی تامن نه سراوچ نه تنگ قارسیپال تگم گمولی نسایمیچم این باعثیانه یه منصات تلافی نت هلبت یه توکاوش مکرر بیتم توکاوش مکرر بیت تلافی نت بیانم کن یه تک امت الله تنگی با ساکتور علاس ساکم میلون کن مایت نک اتایس یه واجب نسا نیانه گروچ تلنت لواکت نبت بت مکنیتی ونوت نگروچ تامل سوال عالم نسات هچو تگه بیگم جمان نه مجبات لی مفتر مدرسه هلبت بنگرایش لای یاس چه خویج زی آواج من البات بنيانا باره هوني تا بزو اجندا هنولي هوني کال هونه بسته کر دلو چگارو چکو یاسچه کوی گزی آواجن یمیار رازمود مرچ آچو مرال لبن بلو کو میار رازم آلو آهم فرانسای یاسچه کوی گزی آواجن اندگناسیار رازم کفیل لفیتی مرچ آلا سلزی مرچ این بسنا ماتنا کال لبن بلو نو یار رازم آلو اینجا اگر لایم ایه یاسچه کوی گزی آواج بمنورو باتچ باید تک آمین نت نیارلا ویس سرایشن گردو بوده لیمیلو بتهگویی مایه ترونه میمسلی. وان این یانت ایه یاسچه کوی گزی آواج کمتر تاوج بفیتی نبرهونی تا من دن نبره نبره. کدام بیه انداس کمتر زیگوچ باغ وابو من کساکس چلو نبره. اقتصادی اون نه مهابرایی مجبوری یاس راوچن باغ وابو مفصل چلو نبره. هزبوچ بترگاگا هونی تا نبره یه نبرد. سلزی مدبنی از سراغ چون مسرات یالت چاله بتوانی تا یه نبرو آشکار کوی گزی آواجو که متوجه بفیت بنبرو دادن باعث نیاند یاشکار کوی گزی آواجو که توجه به حالا گن سلام نام رجعت متوال مهابرای نیکنومی اینکس کاسیف به درجه نیتامه یچ روال یا اگر رستس بیچاره هن یوچ اگر گز تاچن میچمر
ተቀይሯል ለዛ ነው ዓለም አቀፍ ኮንፈረንሶች በሙሉ በእምነት ይሄ ሀገር ሰላም ያለበት የተረጋጋ ሀገር ነው ብለው መተው ማካሄድ ይቻሉበት ስለዚህ ይሄን በማወጃችን ይበልጥ ተጠቃሚ የሆነበት ሁኔታ አለ ያ ማለት ያስቸኳይ ጊዜ አዋጁ እስከመቼውም በዚህ መልኩ ይቀጥላል በሚል አይደለም ያስቀመጥኩት ያለሁት ስራውን የተሰጠውን ተልእኮ ወይም ደግሞ አሁን የተፈጠረው ሁኔታ አስተማማኝ ደረጃ ላይ ተደርሷል ተብሎ ተገምግሞ ሲቀመጥ ሊነሳ የሚችልበት ሁኔታ አለ በዛን ጊዜ ተገምግሞ አሁንም የሚቀረን ስራ አለ ከተባለ ደግሞ ሊራዘምም ይችላል የግድ ይነሳል ብቻ አይደል ተገምግሞ ከተቀመጠ በተገመገመበት ሰዓት ደግሞ የሚቀር ነገር አለ ከተባለ የህዝብን ሰላም የሚያረጋግጥ ከሆነ የህዝብን ልማት የሚያረጋግጥ ከሆነ የሀገርን ገጽታ የሚገነባና የሚቀጥል ከሆነ በመነሳቱ የሚፈጠር ነገር አለ ተብሎ እንደስጋት የሚቀመጥ ነገር ካለ የዛኔ ታይቶ ሊራዘም ይችላል ሊነሳ ይችላል አሁን ሆኖ ግን ይሄ ሊሆን ይችላል ያ ሊሆን ይችላል ብሎ መደምደም አስቸጋሪ ነው የሚሆነውና በዚህ መታየት ነው ያለበት የሚል ነገር አለኝ ሁለተኛ ከአሜሪካ መንግስት ከአሜሪካ ኤምባሲ ተብሎ ተቀመጠው እኛ ከአንድ ኤምባሲ ጋር የሚኖር ግንኙነት ላይ አይደለም በዋንኛነት ያስቸኳይ ጊዜ አዋጁ ለሀገራችን ህዝቦች ምን ጥቅም አስገኘ ምን ጥቅም አላስገኘ ነው መሰረታዊ ነገራችን የሚሆነው እንጂ ከሌላው ኤምባሲ ጋር ያለው ግንኙነት ጥሩ መሆን ያለ መሆን ጉዳይ አይደለም ዋናው ነገር ይሄ ሆኖ ሲያበቃ ግን የተለያዩ መንግስታት የራሳቸው አጀንዳ ሊኖራቸው ይችላል የየራሳቸውን አቋም ሊያስቀምጡ ይችላሉ እኛ እንደ መንግስት ግን ምናየው ነገር ቢኖር የዜጎቻችን የህዝባችን ፍላጎት አሳክቷል አላሳካም የፍላጎት የህዝባችን ጥያቄ መልሷል አልመለሰም የሚለው ነው ዋናው መመዘኛችን የሚሆነው ከዚህ አንፃር በአስቸኳይ ጊዜ አዋጁ በመታወጁና ወደ ስራ በመግባቱ እኔ እስካለኝ ኢንፎርሜሽን ድረስ የሀገራችን ህዝቦች ከጫፍ እስከ ጫፍ ደስተኛ ናቸው የሀገራችን ህዝቦች ከጫፍ እስከ ጫፍ እስከማቀው ድረስ አብዛኛው ያስቸኳይ ጊዜ አዋጁ ይቀጥልልን ሰላማችን አረጋግጦልናል ደህንነታችን አረጋግጦልናል ይቀጥልልን የሚል ጥያቄ ያለ መሆኑን ማቀው ስለዚህ የህዝቦቹን የሀገሪቷን ህዝቦች እስካስደሰተና የነሱን ፍላጎት እስከመለሰ ድረስ የሌላ አገር ጥያቄ ለኛ ሁለተኛ ጥያቄ ነው የመጀመሪያ ጥያቄ ሊሆን አይችልም የመጀመሪያ ጥያቄያችን የዜጎቻችን ጥያቄ ነው የሚሆነው የዜጎቻችን ጥያቄ መመለስ ስለሆነ በዛ መልክ ነው የምናየው ያስቸኳይ ጊዜ አዋጁ ከወጣ በኋላ ይህንን የአዋጁን አፈጻጸም የሚመረምር ተቋቁሞ የወርቅ ጊዜ የአስቸኳይ ጊዜ አዋጁ ከወጣ ጀምሮ እየተከናወኑ ያሉ ስራዎችን ለመገምገም ወይም ለመፈተሽ የታድሶም እንዲሁም ደግሞ በከባዱ እንደተጠረጠረው ያሉ ተጠርጣሪዎችን ተዘዋውሮ ባያቸው ማረሚያ ቤቶች ሆነ የታድሶ ስልጠና የእስረኞችን አያያዝ ላይ ችግሮች እንዳሉ ሪፖርት አድርጓል ነው ኮማንድ ፖስቱ እነዚህ ችግሮች እንዲታያቸዋል። እንደተባለው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ማሰልጠኛ ተቋሞቻችን ላይ የነበሩትን ታድሱ ላይ የነበሩትን ተጠርጣሪዎች ተዘዋውሮ ጎብኝቷል። በጉብኝቱ ወቅትም ያያቸው ድክመቶች አሉ፣ ያያቸው ጥንካሬዎችም አሉ። መርማሪ ቦርዱ አይቶ ባቀረበው ሪፖርት ላይ እኛን የሚያግዝ በርካታ ነገሮች አግኝተንበታል። ዲስተካከሉ የሚገባቸው ሊታረሙ የሚገባቸው ጭምር ማለት ነው። በዚህ መሰረትም አንዳንዶቹ ላይ ለምሳሌ መጸዳጃ ላይ ችግር የነበረ መሆኑን፣ የምግብ አቅርቦት ላይ ችግር የነበረ መሆኑን፣ የመድኃኒት ላይ ችግር የነበረ መሆኑን አቅርበዋል። ይሄ በዋነኛነት ቀደም ካስቀመጥኩት ነጥብ ጋር ተያያዥነት አላቸው አብዛኞቹ። ቀደም ብዬ እንዳስቀመጥኩት ይሄ አስቸኳይ ጊዜ አዋጅ በታወጀበት ወቅትና እኛ ይሄን ሁከትና ብጥብጥ ለማስቆምና ሰላምና ለማረጋጋት ለመፍጠር ተጠርጣሪዎቹን ያለ ምንም በቂ ዝግጅት ያለ ምንም ቅድመ ሁኔታ ነው በቁጥር ስር ወደ ማዋል ሄድ ነው። ምን አይነት ማሰልጠኛ ያስፈልጋቸዋል? ምን አይነት ተጠርጣሪዎች ነው ምን ይዘው ምን አይነት ግብአት ነው የሚያስፈልገው የሚለውን ለታወቀ ነገር ነው ብዙ ጊዜ የሚታቀደው። እኛ ባላወቅ ነውና በዚህ መልክ ባልተዘጋጀንበት ነገር ነው ወደ ተግባር የገባ ነው። ስለዚህም በርካታ ተጠርጣሪዎችን ይዘናል። የተጠርጣሪዎችን ከያዘ በኋላ ነው
ማሰልጠኛዎቹን የመለየት እዛ ውስጥ የሚያስፈልጉትን ግብአቶች የማዘጋጀት ስራዎችን ይሰራል። ስለዚህ ይሄን ግብአቶች በመናዘጋጅበትና በመለየበት ሰዓት አንዳንዶቹ ከዝግጅት እጥረት የተፈጠሩ ነበር የነበረው። በተለይም አማራ ክልል ላይ መጀመሪያ መግለጫ ላይ ስናስቀምጥ የነበረው ባህር ዳር አካባቢ ነበር ማሰልጠኛው ይሆናል ብለን ያሰብነው። እዛ አካባቢ የነበረው ማሰልጠኛ ከዝግጅት አንጻር በቂ ስላልነበረና ሌሎች የሚጎሉት ነገሮች ስለነበሩ ወደ ሌላ ማሰልጠኛ እንድንቀይር ተገደናል። ያን ወደ ማሰልጠኛው በመንቀየርበት ሰዓትም ቀድም የገለጽኳቸው ከመጸዳጃ ከውሃ ካንዳ ነገሮች መማራት ያለባቸው ነገሮች በአግባቡ ያልተሟሉበት ሁኔታ ነበር የነበረው። ሌሎችም ጋር እንደዚሁ የተወሰኑ ክፍተቶች የነበሩበት ሁኔታ ነበር የነበረው። ያው በጥድፊያና በቂ ዝግጅት ሳይደረግበት ተገብቶ ስለነበረ ይሄንን የመርማሪ ቦርዱ ያቀረበው ሪፖርት ተከትለን በፍጥነት እንደገና እንዲስተካከል አድርገናል። እያንዳንዳቸው መማራት ያለባቸው ነገሮች እንዲማሉ ተደርገው የወጡበት ሁኔታ ነው ያለው። ምናልባትም እናንተም አሁን ምረቃቸው ላይ ልትገኙ ትችላላችሁ። ስትገኙም እነኚህ ችግሮች እንዴት ተፈቱ ብላችሁ እዛው ልትጠይቁ የምትችሉበት ሁኔታ ስለሚኖር መርማሪ ቦርዱ በቀረበልን አስተያየትና ጥቆማ መሰረት መስተካከል ያለባቸው ነገሮች በወቅቱ እንዲስተካከሉ ማድረጋችን ነው መግለጽ እንፈልገው። ዘገናለው ክብር ሚኒስትር ለጥያቄሽ ነው አንደኛው ከሞባይል ኢንተርኔት አገልግሎት ጋር ተያይዞ ከአስቸኳይ ጊዜ ከመውጣቱ ጋር ተያይዞ ያዛነው ተቋርጦ ነበር። እንዲቋረጥ የነበረው ስጋት ምን ነበር? ከተቋረጠ በኋላ ያ ስጋት ምን አለ ተፋል? አሁን ደግሞ ተመልሶ ተፈታልና ምን አለ ለመጠበቅ የተቻለው የሚለው አንደኛው ጥያቄ። ሁለተኛው ጥያቄ ከዚህ ጋር ተያይዞ አንዳንድ የጸጥታ ኃይሎች አስቸኳይ ጊዜውን ሊተላለፉ ይችላሉ የሚል ስጋት ነበርና በዛ ወቅትም እንደዚህ አይነት ችግሮች ታይተው ነበር። ከዛ አንጻር እነሱንም ተጠያቂ የሚያደርግ አሰራር ስላለው አስቸኳይ ጊዜ አዋጁ በዚህ ረገድ ምን አሰራር ሰርቷል? በዚህ ተግባር ተሰማርተው ውስጥ ተጠያቂ የተደረጉ ካሉ እነሱ ጥሩ ከሞባይል አገልግሎት ከኢንተርኔት አገልግሎት ጋር ተያይዞ የነበረው የተነሳው ጥያቄ ይህም ትክክለኛ ጥያቄ ይመስለኛል። ዋናው ይሄ የኢንተርኔት በተለይም ደግሞ የሶሻል ሚዲያ የሚባለው እነ ፌስቡክን ጨምሮ በዋነኛነት እነኚህ ሚዲያዎች ከታለመላቸው ዓላማ ውጭ በህዝቦች መካከል ጥላቻን በመቀስቀስ አላስፈላጊ የሆኑ ቅስቀሳዎችን በማድረግ ለሁከትና ለብጥብጡ ዋነኛ መሳሪያዎች እንደነበሩ ያው ሁላችሁም ታውቃላችሁ። እነኚህ ሁከትና ብጥብጥ የሚቀሰቅሱ ተካላት ለራሳቸው ውጭ ሀገር በተመቻቸ በተዝናና ሁኔታ ላይ ተቀምጠው ነገር ግን እዚህ ያሉትን ግንዛቤውን በተገቢው የሌላቸውን አካላት ስሜታዊ በሆነ መልክ እየቀሰቀሱ ጥላቻን በመዝራት ሁከትና ብጥብጥን ሲያባብሱ የነበሩ መሆኑ ይታወቃል። ስለዚህ ይህን ሁከትና ብጥብጥ የሚያባብሱና በዚህ አግባብ የሚንቀሳቀሱት የመገናኛ ዘዴዎች ደግሞ የማገድ ስልጣን ጭምር በአስቸኳይ ጊዜ አዋጁ ተሰጥቷል። ይህን ተከትሎ የተፈጠረው ሁኔታ እንዲረጋጋና ትክክለኛውን መልክ እንዲይዝ ከማድረግ አንጻር እነኚህን እንዲያቆሙ ማድረግ ተገቢ ስለነበረ በዛ መልክ ነው እንዲቋረጥ ተደርጎ የነበረው። በኋላ ግን ከእናንተም ጭምር በቀረበ ጥያቄ ከህብረተሰቡም በቀረበ ጥያቄ መሰረት አንዳንድ መደበኛ ስራዎቻቸውን ጭምር በኢንተርኔት የሚሰሩ በዚህ አግባብ የሚሰሩ አካላት ደግሞ የዚህ የኢንተርኔት መቋረጥ ችግር የፈጠረባቸው መሆኑን ስለዚህ መደበኛውን የኢንተርኔት አገልግሎት ማግኘት ይገባል የሚል ተደጋጋሚ ጥያቄ ስለነበረ በእኛ በኩልም ጥያቄውን ወስደን በዛ መሰረት የተለያዩ መካኒዝሞችን በመፍጠር እስካሁንም የሾለኩ የሚገናኙትንም የምንከታተልባቸው አቅጣጫዎችን ጭምር በማስቀመጥ ይሄ አገልግሎት እንዲሰጥ የተሰራበት ሁኔታ አለ። ስለዚህ በአሁን ሰዓት የኢንተርኔት አገልግሎት አገልግሎቱን ህብረተሰቡ እያገኘ ነው ያለው። ስለዚህ መደበኛ ስራዎቻቸውን በዚህ አግባብ የሚሰሩት አካላትም ጭምር ያለምንም ችግር እየሰሩ ያሉበት ሁኔታ አለ። ይሄ ቀጣይም የሚቀጥል ነው የሚሆነው። ከዛ በተረፈ ሌሎቹን ግን አሁን ባለንበት ደረጃ ላይ አስፈላጊ ናቸው ብለን አላመንባቸው አስፈላጊና ወይም ደግሞ የሚያስከትሉት ነገር ትርጉሙ የሌለው ነው ብለን ባሰብነው ሰዓት ደግሞ እነኛ እንዴት መፈታት አለባቸው የሚለውን ራሱን ችሎ የሚታይ ነው የሚሆነው ማለት ነው።
ሌላው የጸጥታ አካላት ጋር ተያይዞ የተነሳው ጥያቄ ኢትዮጵያ ከዚህ ቀደም ተነስተው የነበረ እንደሆነ እናቃለን። የጸጥታ አካላት በተለይ በጣም ጥቂት የሆኑ ግን የሰነ መግባር ጉድለት ያላቸው የጸጥታ አካላት በተለይም ከብርበራና ከፈተሻ ጋር ከዚህ ቀደም ችግሮች የፈጠሩ እና የደረሰባቸው የነበሩ መሆን አስቀምጠናል። በጸጥታ አካላትን ተመሳስለው የጸጥታ አካላት ሳይሆኑ ደግሞ ሲቪሎችም ጭምር በእንደዚህ አይነት ተግባር የተሰማሩ እንደነበሩ መገምገማችን እናቃለን። እነኚህም ተለይተው ለህግ የቀረቡበት ሁኔታ እንደነበረ ይታወቃል። ከዛ በኋላ ይሄን ተከትለን እንደዚህ አይነት ነገሮች እንዳይደገሙ ኮማንድ ፖስቱ የተለያዩ ስራዎችን ሰርቷል። በመጀመሪያ ደረጃ የተሰራው በየደረጃው ያለው የጸጥታ አካል ባስቸኳይ ጊዜ አዋጁ በተለይም ደግሞ ባስቸኳይ ጊዜ አዋጁን ተከትሎ ይወጡ የእርምጃ ፋጸ መመሪያ ቁጥር 1 እና ቁጥር 2ን በተገቢው እንዲረዳቸውና በእነሱ ብቻ ተመርቶ እንዲፈጸም የማድረግ ስራዎች ተሰርተዋል። ይሄን ተከትሎ የእያንዳንዱን ስራቸውን በሚሰሩበት ሰዓት የጸጥታ አካላት ሊከተሏቸው የሚገቡ መርሆችን የያዘ የአፈጻጸም ካርድ ጭምር አዘጋጅተን አንድ ሁለት የሚል ተግባሮችን እንዴት መስራት እንዳለበት የሚዘረዝር ጭምር አስቀምጠን እኛም በኪሱ ይዞ ጭምር እንዲሰራ የተቀመጠበት ሁኔታ አለ። ከዚህ በተጨማሪ በየደረጃው ያለው ኮማንድ ፖስት ደግሞ የዚህ አይነት የሰነ መግባር ችግር ሲያጋጥሙ በፍጥነት ያለ ምንም ቅድመ ሁኔታ ለህግ መቅረብ ያለበት ለህግ እንዲቀርብ በዲሲፕሊን መጠየቅ ያለበት ደግሞ በዲሲፕሊን እንዲጠየቅ ከማድረግ አንጻርም ጭምር በየደረጃው የቅርብ ክትትልና ቁጥጥር እንዲካሄድ አቅጣጫ አስቀምጠን እየተሰራበት ያለበት ነው ያለው። ከዚህ በተጨማሪ በመመሪያ ቁጥር 1 ላይ ከተቀመጡት ነገሮች አንዱ ብዙ ጊዜ ቅሬታ ይነሳበት የነበረው ብርበራና ፍተሻ በሚካሄድበት ሰዓት ግልጽነት ይጎለዋል። የጸጥታ አካላት ሊከተሉት የሚገባው ግዴታ በግልጽ አልተቀመጠም ተብሎ የተቀመጡ ነገሮች ነበሩ። ስለዚህ በመመሪያ ቁጥር 2 ያደረግነው ነገር ቢኖር ምንድነው ብርበራና ፍተሻ በሚካሄድበት ሰዓት አንድ የጸጥታ አካል ይሄን ስራ ሲሰራ ምንድነው ማማራት ያለበት የሚለውን እንደ ግዴታ ግልጽ በሆነ መልኩ የማስቀመጥና ግልጽነትና ተጠያቂነትን ባሰፈነ መልኩ መሰራት እንዳለበት እንዴት የማድረግ ተከታታይ ስራዎች ተሰርተዋል። እነኚህ ስራዎች በመሰራታቸው በርካታ ለውጦች መጥተዋል በሂደቱ። ነገር ግን አሁንም በዚህ ተግባር ተሰማርተው የተገኙ አካላት ደግሞ አጋጥመውናል። ከዚህ አንጻር ባለፈው ወር ጊዜ ውስጥ ወደ 18 የሚጠጉ የጸጥታ አካላት በዚህ መልክ ስነ ምግባር የጎደለው ዲሲፕሊን ውስጥ ገብተው የተገኙ የጸጥታ አካላት አጋጥመውናል። እነኚህ 18 አካላት ለህግ ቀርበው በህግ ጉዳያቸው እየታየ ያለበት ሁኔታ አለ። ከዚህ ውጭ ሌላ 12 የጸጥታ አካላት ደግሞ በእንደዚህ አይነት ስነ ምግባር ውስጥ ተሰማርተው ግን ደረጃው ዝቅተኛ ስለነበረ በተለያዩ እንደ ጥፋታቸው አይነት በተለያየ የዲሲፕሊን ቅጣት እንዲቀጡ የተደረጉ አሉ። በዚህ መልክ የእርምት ስራዎች እየተሰራ ያለበት ሁኔታ አለ። ከዚህ በተጨማሪ ወደ 10 የሚጠጉ ሲቪሎች የጸጥታ አካላት ሳይሆኑ በጸጥታ አካላት ስምና ተመሳስለው እንደዚህ አይነት ስነ ምግባር ጎደለው ዲሲፕሊን ውስጥ የተሳተፉ ከነኚህ ውስጥ 2 የመንግስት ሰራተኞች ያሉበት አንድ ደግሞ መንግስታዊ ያልሆነ ድርጅት አባል ወይም ኤንጂኦ አባል ያለበት አጋጥመውናል። እነኚህ በሙሉ ያለምንም ቅድመ ሁኔታ በህግ የሚጠየቁበት ቀጣይም የዚህ አይነት ድርጊት ሲያጋጥም ለህዝብ ሰላም ደህንነት ሲባል ምንም አይነት ምህረት መደረግ የሌለበትና በህግ አግባብ ሊታይ የሚገባው መሆኑን በትክክል ገምግመን ያየንበትና በዛ መልክ እየሄደ ያለበት ሁኔታ ነው ያለው። በዚህ መልክ የሚያጋጥም ነገር ሲኖር ቀጣይ መላው የሀገራችን ህዝቦችን በያሉበት አካባቢ ሲያጋጥም በየአካባቢው ላለው ኮማንድ ፖስት ወዲያውኑ የማሳወቅና ህዝቡም በዚህ በደንብ የመተባበር የጸጥታ አካሎቻችንም ይህን ሲያጋጥማቸው ወዲያው ለህግ መቅረብ ያለበት ለህግ ዲሲፕሊን እርምጃ መወሰድ ያለበት ደግሞ እርምጃው እየተወሰደ መቀጠል ያለበት መሆኑን ተግባብተን ይህን ያለ ነው። እዚህ ላይ መታየት ያለበት ነገር እነኚህ ጥቂት ስነ ምግባር የጎደላቸው የጸጥታ አካላት በሚፈጥሩት የስነ ምግባር ችግርና የጸጥታ አካሎቻችን ገጽታና በህዝቡ ዘንድ ያላቸው ታማኝነትና ዲሲፕሊን ሁለቱን ለያይቶ ማየት በጣም አስፈላጊ ነው። በርካታ የጸጥታ አካላት አሁን ለተፈጠረው ሁከትና ብጥብጥ ሲሉ ህይወታቸውን ይሰዋሉ። በየቦታው ራሳቸውን ጭምር እየተሰዉ እየተደበደቡ እየተፈነከቱም ጭምር
ሰላምን ያረጋግጡ የጸጥታ አካላት ያሉ መሆን በሚገባ ማየት ተገቢ ነው የሚመስለኝ። ስለዚህ የጸጥታ አካሎቻችን በህዝቡ ዘንድ በጣም ተወዳጅ ናቸው። እነሱም ህዝባዊ አስተሳሰባቸውና ስነ ምግባራቸው በዚህ መልክ በህዝቡ ዘንድ ታማኝነት ያለበት ባለፈው መግለጫ መስከመጪ እንደነበረው በተሰማር በሄዱበት ቦታ ሁሉ ህዝቡ ከኛ ጋር ባትለዩን አብረን እኛ ጋር ብትሆኑና ሰላምና ደህንነታችን መረጋጋት አለበት ብሎ ለህዝቡ በቅርበት ከነሱ ጋር ሆኖ እየሰራ ያለበት ሁኔታ ስላለ እነኚህ ግን በዚህ መልክ ስነ ምግባር ጉድለት ያለባቸው የጸጥታ አካላት ከብዙ ሺ የጸጥታ አካል ውስጥ በዚህ ተግባር በተከተሰማረ የጸጥታ አካል ውስጥ እነኚህ ጥቂት የጸጥታ አካል ስነ ምግባር ችግር ያለባቸው የጸጥታ አካላት ሊያጋጥሙ የሚችሉ ናቸው። ግን የሚያጋጥሙ የሚችሉ ናቸው ብለን ምናልፋቸው ግን አይደሉም። ምንም እንዳያጋጥም አስበን መስራት ስላለብን በዛ መልክ እርምጃ መወሰድ ያለበት መስተካከል ያለበት እየተስተካከለ ይሄድ ያለ መሆኑን ግን ማስቀመጥ ፈልጋለሁ። እኔ ማነሳው ጥያቄ የአስቸኳይ ጊዜ አዋጁ ከታወጀ በኋላ ኮማንድ ፖስቱ መመሪያዎችን አውጥቷል። መመሪያዎቹ ደግሞ እነዚህ ተግባራት የተከለከሉ ናቸው የሚባሉባቸው ማለት ነው። ነገር ግን ህብረተሰቡ በተለይ ደግሞ ለምሳሌ ክላብነት ያህል እሳትን መመልከት ከዚህ ቀደም በህግ ደረጃ የሚያስቀጣ ወይም የተከለከለ ተግባር ላይሆን ይችላል። በአስቸኳይ ጊዜ አዋጁ ላይ ግን መመሪያው ላይ ይሄ የተከለከለ ተግባር ነው። ሌላው ለአብነት ለማነሳው የምንችለው የሪፐብሊክ መንበር መረራ ጉዳይ ነው። ከአሸባሪ ቡድን ጋር መገናኘት እንደሚያስቀጣ በአስቸኳይ ጊዜ አዋጁ ተደንግጓል። ነገር ግን እነዚህ ነገሮች ምንድን ነው የሚያስከትሉት ወይም እነዚህን ተላልፎ የተገኘ አካል ምንድን ነው የሚደረገው ላይ በስፋት የተባለ ነገር የለም። ህብረተሰቡም ጋር እነዚህ ነገሮች ጭቀትን እንዲፈጥሩ ሆነዋል ማለት ይቻላል። ለምሳሌ አንድ ግለሰብ አንደኛውን ተግባር ሲተላለፍ ወይም ከተቀመጡት መካከል አንደኛው ሲተላለፍ ምንድን ነው የሚለውን ነገር ከዚህ ቀደም በህግ አግባብ የምናውቃቸውን ነገሮች ማወቅ ይችላል። በአስቸኳይ ጊዜ አዋጁ ለመመሪያው ላይ የተቀመጡት ሲተላለፍ ግን ምንድን ነው የሚያስጠይቀው የሚለውን ወይም ለምን ያህል ጊዜ እስር ቤት ያቆያል የመሳሰሉትን ነገሮች አያውቅም። እዚህ ላይ ቢብራራ ብዬ ነው። ሌላው ህገወጥ የመሳሪያ ዝውውር ጋር ተገናኘ ነው። ኢትዮጵያ እንግዲህ ከምትከተላቸው እንደዚህ ህገወጥ ዝውውሮችን ለመከላከል አንደኛው የጎረቤት ሀገራትን ሰላም ማስከበር ወይም ደህንነታቸውን ማስጠበቅ አንደኛው ነው። በጋምቤላ ክልል በተደጋጋሚ እንዲሁ ሲነሳ ነበር። እንዲሁም በኮማንድ ውስጥ ተገልጿል። በሁለት ፍተሻዎች እንኳን ይህን ያህል መሳሪያ መገኘቱ እየተነገረ ነው። ከዛ ጋር ተያይዞ ግን ከሶማሊያ የኢትዮጵያ መከላከያ ሰራዊትም እንዲሁ ወጣ ነው ወይም ወጥቷል እሱም ሲገለጽ ነበር። እነዚህ ነገሮች ያለውን ነገር አያባብሱትም ብላችሁ ታስባላችሁ የሚለው ነው። ሌላው ግልጽ ያለልኝ የአስቸኳይ ጊዜ አዋጁ ከወጣ በኋላ 12500 ተጠርጣሪዎች በህግ ቁጥጥር ስር ብለዋል ይመስለኛል። አስቸኳይ ጊዜ አዋጁ ከወጣ በኋላ በሌሎች ተግባራት የተገኙ ናቸው የሚለው ነገር ይብራራል። ለማለት የፈለግኩት መጀመሪያው በሁከትና በጥብጥ ላይ እየተሳተፉ በቁጥጥር ስር እንደዋሉ ሲገለጽ ነበረ። ከዛ በኋላ ደግሞ አስቸኳይ ጊዜ አዋጁ ከወጣ በኋላ ነው ወይ እነዚህ 12500 የሚሆኑት ሰዎች የተያዙት ወይም ተላልፈው የሆነ ነገር ተግባራት ሲሳካናሉ ነው የሚለው ገልጽ ይደረ ጥሩ የተጠርጥረው የተያዙት አካላት በምንድን ነው የሚጠየቁት ወይም ደግሞ ተጠያቂነት ደረጃቸው ቢገለጽልን ተብሎ የተቀመጠው የመመሪያ ቁጥር አንድ ላይ በግልጽ የተቀመጡ ነገሮች አሉ። እያንዳንዱ ድርጊት ከአዋጁ ጀምሮ ተላልፈው የተገኙ ምን አይነት ውሳኔ እስከምን ድረስ ያስቀጣል የሚሉትን ጭምር አንዳንዶቹ በግልጽ የተቀመጡ ናቸው ያሉት። ከሌሎች ደግሞ በመደበኛው የህግ አግባብ የሚታየውና ከእያንዳንዱ ቁጣት አንጻር የሚታዩ ነው የሚሆነው። ስለዚህ አሁን እዚህ ጋር እያንዳንዱ ተጠርጣሪ በምን እንደተጠየቀ እያንዳንዱ ስንት ቀን እንደሚያስቀጣው እዚህ ጋር እኔ ልዘረዝረው አልችልም። ስለዚህ ያንን የህግ ባለሙያ የሚመለከተው ፍርድ ቤት በእያንዳንዱ ጥፋት አይነትና መጠን ጭምር እየመረመረ ውሳኔ የሚሰጥበት አግባብ ስለሆነ የእሱ ውሳኔ ለገሌ ይሄ ነው የሚገባው ለገሌ ይሄ ነው የሚገባው ያል እዚህ ጋር ውሳኔ መስጠት ከጀመርን ፍርድ ቤት ሆነናል ማለት ነው። ስለዚህ በዚህኛው መድረክ ይሄን ማብራራት ብዙም አስፈላጊ መስሎ አልታየኝም ለኔ። ሌላው የህገወጥ ዝውውርን በተመለከተ ከሶማሊያ መውጣታችን ጋር በተያያዘ የተቀመጠው ጥያቄ በተመለከተም አንደኛ የኢትዮጵያ መከላከያ ሰራዊት ከሶማሊያ ወጥቷል የሚለው ነገር እንደዛ የሚል አባባል የተናገርን አይመስለኝም።
የወጣም ነገር የለም። አሚሶም ውስጥ የሚሳተፈው የኢትዮጵያ መከላከያ ሰራዊት አሁንም እዛ ውስጥ ነው ተሳትፎ ያለው። በሶማሊያ ውስጥ የነበረ እኛ ድንበር ላይ የነበረ አንዴ ሶማሊያ ውስጥ ወደ ውስጥ ገብቶ ይሰራ ነበር፣ ወደኛም ይሰራ ነበር። እኛ መከላከያ ሰራዊት አሚሶም ውስጥ ያልተካተተው ትርፉ ማለት ነው። ስለዚህ እሱ አሁንም ወደፊትም ወደ ውስጥም ወደ ውጭም እየገባ ይሰራል። ስለዚህ ያ መደበኛ ስራው ስለሆነ ብዙ ለውጥ የሚያመጣው ነገር ይኖራል ብዬ አላስብም። የትጥቅ ዝውውሩን በተመለከተ ዋናው ነገር በሁሉም አካባቢዎች አንደኛ ቀድም እንዳስቀመጥኩት ነባር ኬላዎችን አዳዲስን ኩላዎችን የማጠናከር ስራ መስራት ነው። ከሱ በላይ ግን ዋናው ነገር ህዝቡ ነው። ከህዝብ የሚደበቅ ነገር የለም። ስለዚህ በየትኛውም ድንበር አካባቢ ያለው ህብረተሰብ ህዝብ እንደዚህ አይነት እንቅስቃሴዎች ሲኖሩ እንደዚህ ነገሮች ሲኖሩ በየደረጃው ካለው የጸጥታ መዋቅር ጋር በመቀናጀት በቁጥር ስር እንዲውሉ የማድረጉን ስራ ህዝቡ ተቀናጅቶ እስከ ስራ ድረስ ከህዝብ የሚያመልጥ የሚሾልክ ነገር የለም። አሁንም እየሰራ ያለው ህዝቡ እያጋለጠ ያለው በየቦታው እንዲያዙም እያደረገ ያለው ጥቆማም እያደረገ ያለው ስለዚህ ነገም ይሾልካል ብለን ብዙ የሚያሰጋን ነገር የለም። መጋለጡ የማይቀር ነው። ነገር ግን ከዚህኛው ከሰራዊታችን አቀማመጥ ጋር የሚያያዝ ብቻ አይደለም የሚል ነገር መታየት ያለበት ነው። ሌላው ከ12500 እኔ ያስቀመጥኩት በነገራችን ተጠርጣሪ ተብሎ የተያዘው በሙሉ በአስቸኳይ ጊዜ አዋጁ ውስጥ የተያዘ ነው። አዋጁ ሳይወጣ የሚያዝ አይደለም። አዋጁ በአዋጁ የተያዘ ነው። ስለዚህ የመጀመሪያው ዙር ቀደም ብሎ የተነሳ ጥያቄ ነበር ይመስለኛል። የመጀመሪያው ዙር ተጠርጣሪዎች በሁለት ተከፍለው 9800 ታድሷቸውን ጨርሰው የፊታችን ይመረቃሉ። ከመጀመሪያው ዙር ወደ 2449 አካባቢ ደግሞ በህግ የሚጠየቁ በህግ እየጠየቁ በየጥፋታቸው ወይም በየፈጸሙት ወንጀል ደረጃ ያ ፍርድ ቤት ውስጥ የሚያልቅ ነው የሚሆነው ማለት ነው። በዛ መልክ የሚሄድ ነው። ከዛ ውጭ የተያዙት 12500 ተብሎ የተቀመጠው ከመጀመሪያው ዙር በኋላ አንደኛ ቅድም ያስቀመጥኩት አንደኛ በመጀመሪያው ዙር ሳይያዙ የቀሩ የነበሩ በህዝቡ የተጠቀሙ የተያዙ ተጠርጣሪዎች ራሳቸው ደግሞ ከነሱ ጋር የነበሩ ግን ወደ ታድሶ ያልገቡ በህግም ያልጠየቁ ያሉ መሆናቸውን ያጋለጧቸው። በሶስተኛ ደረጃ አዋጁ ወጥቶ እያለ ጭምር እሱን ወደ ጎን ትተው እንደገና በተለያየ አግባብ ሁከትና ብጥብጥ ለመፍጠር የተለያየ ድርጊት ሲንቀሳቀሱ የነበሩ አካላት ናቸው። ስለዚህ እነኚህ 12500 የሚደርሱ ናቸው እና እነኚህ ናቸው አሁን በሁለተኛ ዙር የተያዙት። እነኚህም በታድሶ መግባት ያለባቸው እና በህግ መጠየቅ ያለባቸው የተለዩበት ሁኔታ ነው ያለው። ምናልባት የመጀመሪያው ዙር ላይ የነበረው መዘግየት በሁለተኛው ዙር መዘግየት እንዳያጋጥመን በሁለተኛው ዙር ያደረግነው ነገር ቢኖር ይህን የመለየት ስራ በየዞኑ እንዲሰራ ነው። ለህግ የማቅረቡም ስራ በየዞኑ እንዲቀርብ የማድረግ ስራ ነው። በፊት በነበረው በመጀመሪያው ዙር በአንድ ማዕከል ለማድረግ በሄድንበት መንገድ ስለነበረ ያ የተወሰነ መጓተት የፈጠረብን ሁኔታ ነበር የነበረው። በሁለተኛው ተመሳሳይ መጓተት እንዳያጋጥመን አንደኛ በየዞኑ እንዲለዩ በተሃድሶ መግባት ያለባቸውና ወደ ህግ መቅረብ ያለባቸው፣ በሁለተኛ ደረጃ ደግሞ ወደ ህግ መቅረብ ያለባቸው ደግሞ ወደ አንድ ማዕከል ሳናሰባስብ በየዞኑ ወደ ህግ የሚቀርቡበትን አገባብ በመከተል በተፋጠነ መልክ እንዲሄድና ከባለፈው የተሻለ ፍጥነት እንዲኖረው የማድረግ ስራዎችንም እየሰራን ያለን መሆኑን ነው መግለጽ የምፈልገው። ብሩክ አመሰግናለሁ። አንደኛ በአስቸኳይ አዋጁ ምክንያት መደበኛ እንቅስቃሴያችን እየተገደበ ነው የሚል ነገር አለ። አንዳንዱ ያው ከግንዛቤ እጥረት ነው። ነገር ግን አሁንም ግንዛቤዎች እየተሰጡ ቢሆንም ግን አሁንም መደበኛ የሚባሉ እንቅስቃሴዎችን ማድረግ አልቻለም የሚሉ ሰዎች አሉ። ለምሳሌ ኳስ ተሰብስቦ መመልከት፣ ወደ ገበያ ስንወጣ በባህላዊ መንገድ ዱላና የሚያዙት ነገሮች መቀማት፣ በህጋዊ መንገድ የያዝነው ጦር መሳሪያ እንቀማለን የሚሉ ቅሬታዎች ይቀርባሉ። ይሄ ነገር እንዴት ነው? ከዚህ ጋር ተያይዞ ያው ከፖለቲካ ፓርቲዎች ጋርም የጋራ ውይይት አድርጋችሁ የተሻለ መግባባት እንደተፈጠረ እርሱም ገልጸዋል። ነገር ግን አሁንም አሳሪ ነው ወይም ገዳቢ ነው የሚል ቅሬታ የሚያነሱ የፖለቲካ ፓርቲዎች አሉና የዚህነሱ ጉዳይ ምንድን ነው የሚሰጠው ምላሽ? ሌላው የአስቸኳይ ጊዜ አዋጁ እንግዲህ ሁለተኛ መመሪያ ወጥቷል፣ ማሻሻያ መመሪያ። ቀደም ሲል እንደጠቀሱት የመቅረቱና ወይም መነሳቱና አለመነሳቱ በጊዜ ሂደት የሚታይ ቢሆንም በቅርብ ጊዜ ውስጥ የሚደረግ ተጨማሪ ማሻሻያ ይኖራል የሚለው ነገር ይነሳል። ቀደም ሲል ተጠይቋል። የዶክተር መራራ ልጅና መታሰራቸው ይታወቃል። ምንም ተላልፎ የታሰሩት
አሁንስ ምን ሁኔታ ላይ ነው ያሉት የሚለው ነገር ሊመለስ ብዬ ነው አመሰግናለሁ። ጥሩ የመደበኛ እንቅስቃሴ ገድቧል ተብሎ የተነሳው ጥያቄ በዋነኛነት አሁን መደበኛ እንቅስቃሴ የተገደበው ነገር ምንድነው ያልተገደበው ነገር ምንድነው የሚለውን ማየት ጥሩ ይመስለኛል። ያስቸኳይ ጊዜ አዋጅ ሲወጣ ከመደበኛው የህግ አግባብ የተለየ ነው። ስለዚህ ሊገድበው የሚገባ ነገር መኖሩ የግድ ነው የሚመስለኝና ሁሉም ነገር ነፃ ነው ብሎ ማስቀመጥ አይቻልም። አብዛኛው ነገር ግን በመደበኛ ስራ ሊሰራ የሚገባው ነገር ግን የገደበው መሰረታዊ ነገር ግን አለ ብሎ ማስቀመጥ አይቻልም። የገደበው ነገር በዋነኛነት ሁከትና ብጥብጥ ሊያስነሱ የሚችሉ ነገሮችን ገድቧል። ከዛ በተረፈ የአደባባይ ስብሰባና ሰልፍን ከኮማንድ ፖስት ፈቃድ እውቅና ውጭ ፈቃድ ኮማንድ ፖስት ካልሰጠ በስተቀር ማድረግ እንደማይቻል አስቀድቧል። ቤዚካሊ በዋነኛነት ከገደባቸው ነገሮች ማንሳት የሚቻለው እነኝ፣ ሌሎችም ሊኖሩ ይችላሉ። በዋነኛነት ግን መደበኛ የሆነ እንቅስቃሴን ገድቧል የሚባለው አዋጁ መጀመሪያ ሲወጣ የነበረው ግንዛቤ ተመሳሳይ ብዙዎቹ ጋር የነበረ ችግር ነው። ይሄ ችግር የነበረው የአስቸኳይ ጊዜ አዋጅ ሲወጣ ብዙ ነገሮችን የገደበ አድርጎ የማየት ባለፈው መግለጫም እንዳስቀመጥ ነው አንዳንዴ መደበኛ ስራዎችን ለመስራት ጭምር የመንግስት መስሪያ ቤቶችም ሳይቀር መደበኛ የማኔጅመንት ስብሰባቸውን ለማድረግ ጭምር እስከ መጠየቅ የሄዱበት እንደነበረ ይታወቃል። በኋላ ግን መመሪያ ቁጥር 1 መመሪያ ቁጥር 2 እየወጡ ሲሄዱ የተገደቡት ነገሮች ምንድናቸው፣ ያልተገደቡት ነገሮች ምንድናቸው የሚለው ግልጽ እየሆነ ነው የመጣው። በተደጋጋሚ በተሰጡት መግለጫዎችም ጭምር አብዛኛው ህብረተሰብ የተገደቡና ያልተገደቡ ጉዳዮች ላይ በግልጽ መግባባት የተፈጠረበት ሁኔታ ነው ያለው። በዚህ መሰረት መደበኛ ስራዎችን እያከናወነ ነው። የትኛውም ተቋም የግል ይሁን የመንግስት መደበኛ ስራዎችን ማንም ሳያስፈቅድ እየሰራ ነው። መደበኛ እንቅስቃሴው እንደቀጠለ ነው ያለው። ስብሰባዎችን በቤት ውስጥ የሚያደርጋቸውን ስብሰባዎች እያደረገ ስራዎችን እየሰራ ነው ያለው። ከቦታ ቦታ ያሉት እንቅስቃሴዎች የተገደቡ ነገር የለም። እንዲያውም የተመቸ ሁኔታ ነገር ነው የተፈጠረው። ለዚህ ነው ቅድም ሳስቀምጥ እንደነበረው መደበኛ እንቅስቃሴዎች በዋነኛነት ተገድበው የነበረው ከአዋጁ በፊት በነበረው ነው። ዜጎች በሰላም ወጥተው መግባት የነበረው ሂደት ተገድቦ ነበር የነበረው። ማህበራዊ ኢኮኖሚ እንቅስቃሴዎች ተገድበው ነበር የነበረው። የዜጎች ንብረት፣ ልማት፣ ኢንዱስትሪዎች ሳይቀሩ ትላልቅ መሰረተ ልማቶች ሳይቀሩ ያለማንም ጠያቂ እየወደሙ የነበረበት ሁኔታ ነበር የነበረው። ስለዚህ እነኚህ መደበኛ የሆኑት እንቅስቃሴዎች ተገድበው የነበሩት ይልቁንስ ይህ የአስቸኳይ አዋጅ ከመውጣት በፊት በነበረው ሂደት፣ አሁን ከወጣ በኋላ ግን መደበኛ የሆኑት እንቅስቃሴዎች፣ ማህበራዊ ኢኮኖሚያዊ እንቅስቃሴዎች ሁከትና ብጥብጥ ለማስነሳት ታስበው ከሚሰሩ ስራዎች ውጭ ያሉት በሙሉ የተፈቀዱበትና የተከለከለ ነገር በዚህ መልክ የሌለ መሆኑን፣ የተከለከሉት ነገሮች ቢኖሩ ግን ለሁከትና ብጥብጥ መነሻ የሚሆኑ እና ይሄን ሊቀሰቅሱ ወይም ለዚህ ተግባር ይውላሉ ተብሎ የሚታሰቡ ነገሮች እንደሆነ በግልጽ አስቀምጠን አብዛኛው ህዝብም በዚህ ተግባብቶ ስራውን እየሰራ ነው። የሀገራችን ህዝብ ከጫፍ እስከ ጫፍ ብዬ አምናለሁ እየሰራም ያለበት ሁኔታ አለ። ስለዚህ ኳስ ተሰብስቦ ለማየት እስከ ዛሬ ፈቃደኛ ጋር የጠየቀ ሰው የለም። እዚያ ጋ ኳስ ልናይ ነው እና ዛሬ ፈቅድልን ብሎ የትኛውም ቡድን ያቀረበ ነገር የለም። እያየ ነው በየቤቱ የሚል ነገር አለኝ። ኳስ ተሰብስቦ ማየት አይደለም በየቤቱ በየስቴዲየሙ እየተጫወተ አይደለም ወይ ያለው? የትኛው ክለብ ነው የስፖርት ውድድር ያቆመው? እያንዳንዱ ስፖርት እርስ በርሶ በየቀኑ ዜና የምንሰማው እገሌ ከእገሌ ተጫወተ እግሌ እግሌን አሸነፈ የሚባል ዜና ስስሩ የምትውሉት እናንተው ራሳችሁ ናችሁ። ስቴዲየም ውስጥ ገብቶ የዚህን ያህል መጫወት የቻለ ህዝብ በቤቱ ቁጭ ብሎ ኳስ ለማየት ተከለከለ የሚባለው ነገር ከየት የመጣ ነው? ስለዚህ ከዛ ውጭ አለ የምትሉት ነገር ካለ አቅርቡ። እኔ በእኔ እምነት መደበኛ እንቅስቃሴዎችን የገደበበት ቤዚካሊ ያለ ነገር ብዙም ያየውበት ነገር የለም። ከዚህ በተጨማሪ እንግዲህ ከፖለቲካ ፓርቲዎች ጋር ተያይዞም አሳሪ ነው ተብሎ ገዳቢ ነው ተብሎ የተነሳው ጥያቄ የፖለቲካ ፓርቲዎች ጋር ቀደም ብዬ እንዳስቀመጥኩት በዚህ በአስቸኳይ ጊዜ አዋጁ ላይ ግልጽ የሆነ ውይይት አካሂደናል። በጣም ነፃ ሆነው የሚሰማቸውን ነገር አንስተዋል።
ምን አይነት ተጽዕኖ ሊፈጥርባቸው እንደሚችል ይሄ አዋጅ ምንም ጥቅም እንዳለው በዝርዝር አንስተዋል። አንድ ነገር ግን መግባባት ደርሰናል። አንደኛ ያስቸኳይ ጊዜ አዋጁ አስፈላጊነት ላይ መግባባት ደርሰናል። በነበረን ውይይት መግባባት ተደረሰበት። መሰረታዊ ምክንያት ምንድነው? ያስቸኳይ ጊዜ አዋጁ የተፈጠረውን ሁከትና በጥብጥ ማስቆም ይችላል። ህገ መንግስታዊ ስርዓቱ በሁከትና በጥብጥ አደጋ ላይ እንዳይወድቅ ማድረግ ይችላል። የፖለቲካ ፓርቲዎች ህልውና ደግሞ ህገ መንግስታዊ ስርዓቱ ጋር ተያያዘ ነው። ህገ መንግስታዊ ስርዓቱ በሌለበት ዲሞክራሲ የሚባል ነገር በሌለበት የህዝቦች ሰላምና ደህንነት አደጋ ላይ በወደቀበት የፖለቲካ ፓርቲዎችም የመደራጀት መብት የመንቀሳቀስ መብትም ጭምር አደጋ ላይ ነው የሚወድቀው። ስለዚህ ለፖለቲካ ፓርቲዎችም ጭምር ህልውና መኖር ጭምር ዋስትና የሰጠ ያስቸኳይ ጊዜ አዋጅ ነው። እነሱ እንታገልለታለን የሚሉት ህዝብ እንወክላለን የሚሉት ህዝብ ሁከትና በጥብጥ ስወጥቆ ደህነትና ሰላሙ ተናክቶ ወደ እርስ በርስ ግጭት ወደሚገባበት ሁኔታ ላይ የተፈጠረ ባለበት ሁኔታ ላይ እነሱም የነሱም ህልውና ጭምር አደጋ ላይ ሊወድቅ የሚችል መሆኑን በተጨባጭ መግባባት ላይ ፈጥረናል። ይሄን መደረጉ ተገቢና ትክክለኛ ነው ብለው ሎጂካሊ ከነሱም ጋር ጭምር መግባባት ፈጥረናል በዚህ ሂደት ላይ። ከዛ ውጭ ግን አንድ ሊካድ የማይገባው ነገር ግን የሚያግድ ነገር የለውም ወይ ብሎ ከተቀመጠ ግን አዎ የሚያግድ ነገር አለው። የሚያግድ ነገር ያለው አሁንም ቀደም ብዬ እንዳስቀመጥኩት ሁከትና በጥብጥ አሁንም መቀስቀስ አይቻልም። ህዝቦችን እርስ በርስ የሚያጋጭ ነገር አሁንም መቀስቀስ አይቻልም። ከአሸባሪ ድርጅቶች ጋር መገናኘት አሁንም አይቻልም። የአሸባሪ ድርጅቶችን ሚዲያ መከታተል አሁንም አይቻልም። አሁንም ያለ ፈቃድ ያለ ኮማንድ ፖስቱ ፈቃድ የአደባባይ ስብሰባ ሰልፍ ማድረግ አይቻልም። ስለዚህ ነኝ ተገደበው። ከዛ ውጭ ግን ሁሉም የህትመት ሚዲያዎች ስራቸውን እንደሚሰሩ ነው እኔ የሚገባኝ። በዚህ ባስቸኳይ ጊዜ አዋጅ የቆመ የህትመት ሚዲያ ያለ ነገር ማቀው ነገር የለም። የተቃዋሚ ድርጅት ይሁን የገዢ ፓርቲው ድርጅት ይሁን የመንግስት ሚዲያም ሆነ የህትመት ተቋማት ስራቸውን እየሰሩ ነው ያሉት። ስለዚህ የፖለቲካ ፓርቲዎችም የሚፈልጉትን አቋም ያራምዱ ነው ያሉት ማለት ነው። በሚዲያዎቻቸው የገለጹ ነው ያሉት ማለት ነው። በህትመት ሚዲያ ይሁን በሌሎች ሚዲያዎቻቸው። ስለዚህ እየተሰበሰቡ ከአባሎቻቸውም እየተገናኙ ነው ያሉት። ይሄን የከለከለ ነገር ያለም ነገር የለውም እየተሰራም ነው ያለው። ስለዚህ ይሄን በአግባቡ መውሰድና በአስቸኳይ ጊዜ አዋጁን በተቀመጠበት አግባብ ተረቶ የሚከለክለውን ነገር ማክበርና የሚፈቅደውን ነገር ደግሞ መጠቀም የእያንዳንዱ ፖለቲካ ፓርቲ መብት ነው የሚመስለኝ። ስለዚህ ይሄ ለገዢ ፓርቲውም ለተቃዋሚ ፓርቲዎቹም ለየትኛውም ዜጋ ይሄን በአግባቡ ተረቶ ተግባራዊ ማድረግ ተገቢ ነው የሚል ነገር አለ። ከዶክተር መራራ ጉዲና ጋር ተያይዞ የተነሳው ጥያቄ እንግዲህ ይሄ በአስቸኳይ ጊዜ አዋጁ ውስጥ አዋጁ ከታወጀበት ጊዜ ውስጥ ጀምሮ ይሄን አፈጻጸም ለማስፈጸም የወጡትን መመሪያዎች ተከትሎ በርካታ በዚህ ሁከትና በጥብጥ የተሳተፉ ወይም ደግሞ ይሄን አዋጅ የተላለፉ ዜጎች በቁጥጥር ስር ይዋሉ። በታድሱ መግባት ያለበት በታድሱ እየገባ ነው። በህግ መጠየቅ ያለበት በህግ እየተጠየቀ ነው ያለው። እነኚህ ዜጎች የገዢ ፓርቲ አባል ሊሆኑ ይችላሉ፣ አመራር ላይ የነበሩ ሰዎች ሊሆኑ ይችላሉ፣ የተቃዋሚ ፓርቲ ሊሆኑ ይችላሉ፣ ከየትኛውም ገለልተኛ የሆኑ ዜጎች ሊሆኑ ይችላሉ። እነኚህ አካላት እነኚህ ዜጎች እንደ ዜጎች የሚጠየቁበት የአስቸኳይ ጊዜ አዋጁን ህጉን በመተላለፍ ሁከትና በጥብጥ ውስጥ በመሳተፍ ነው። ሌላ ምንም መመዘኛ የለውም። ስለዚህ ይሄ ህግ ለሁሉም ዜጎች እኩል የሚሰራ ነው። ሁሉም ዜጎች ደግሞ በህግ ፊት እኩል ናቸው። አንዱን ከአንዱ የምናበላልጥበት አሰራርም የለን። ስለዚህ የዶክተር መራራ ጉዲና ጉዳይም እናውቃለን፣ ሲወጣም እናውቃለን። ዶክተር መራራ ጉዲና ወደ ስብሰባው ሲሄድ ወደ አውሮፓ ህብረት የሄደበት ስብሰባና የሰራው ዓላማ ግን ሁለቱ የተለያዩ ናቸው። ተሳትፎ የተገኘበት ስብሰባና እዛ ውስጥ ሲሰራ የነበረው እዛ በሄደበት ሲሰራው የነበረው ነገር ሁለቱ የተለያዩ ናቸው። ይሄን በህግ የሚጠይቅባቸው ነገሮች ለይተን በህግ አቅርበናል መጠየቅ ያለበትን ነገር። ስለዚህ በህግ ሂደቱ በፍርድ ሂደቱ ውሳኔዎች የሚሰጡበትና በዛ መልክ ቀጣይ በፍርድ ሂደቱ የሚከታተልበት ሁኔታ ነው የሚኖረውና ከዚህ የተለየ ነገር እዛ ብዙ የምለው ነገር የለኝም።